በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ በርናባስ የደቡብ ካሊፎርኒያ እና የአላስካ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ በመላው ዓለም የምትገኙ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። ዛሬ ደግሞ እንደገና እግዚአብሔር ሊባርከን ተዘጋጅቷል። በተለይ ብፁዕ አባታችን በመካከላችን ይገኛሉ። እንግዲህ ብፁዕ አባታችን ፕሮግራማችንን በጸሎት ይከፍቱልናል። ይሄንን ፕሮግራም የምትከታተሉ ሁላችሁም ደግሞ ይሄን ፕሮግራም ሌሎችም እንዲካፈሉት ሁላችሁም ሼር እንድታደርጉት በእግዚአብሔር ስም ጠይቃችኋለሁ። ብፁዕ አባታችን እንኳን ደህና መጡልን። እንግዲህ ወደ ዲጂታሉ ዓለም ወደ ፌስቡክ መንደር በጸሎት ፕሮግራማችንን ይክፈቱልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 የሰራዊት ጌታ ልዑል እግዚአብሔር አምላካችን ሆይ፣ አንተ በሰማይም በምድርም ምሉ ነህ። አንተ የሌለህበት ቦታ የለም። አንተ ሁሉን ታያለህ፣ ሁሉን ትሰማለህ፣ ለሁሉም መልስ ትሰጣለህ። ሁሉን ቻይ ነህ፣ የሚሳንህ ነገር የለም። አምላካችን ሆይ፣ ስለዚህ የሚሳንህ ነገር በሌለው ቸር የዋህ ፍቅር የሆንክ አምላክ በሰላም አውለህ እስካለንባት ሰዓት ድረስ ስላቆየህን እስካለንባት ሰዓት ድረስ አምላካችን ሆይ ከማቆየትም በላይ በቅዱስ ቃልህ ደግሞ እንድንነጋገር ፈቃድ ስለሆነ ስለምታደርግልን ተነግሮ ስለማያልቀው ስጦታ ሁሉ ክብር ምስጋና ለዘላለሙ ለአንተ ይሁን። ሁሉን ቻይ አምላካችን ሆይ አንተ አሁን በያለንበት አለህ። በየልቡናችንም አንተ ስራ ትሰራለህ፣ የሚሳንህ ነገር የለም። ስለዚህ በእያንዳንዳችን ህይወት ውስጥ ሆነህ ጉባኤያችን እንድትባርክልን አምላካችን ሆይ መራራቅ ሳይገድበን በአንተ ቸርነት በአንተ አቀራራቢነት አቀራርበህን አንዳርገህን አንተ ራስህ እንድታስተምረን ቅዱስ ፈቃድህ ይሆንልን። በወላዲተ አምላክ በድንግል ማርያም በቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በምርጦች ሁሉ ተማጽነንብሃል። አምላካችን ሆይ በሰራዊት አለቃ በቅዱስ ሚካኤል በቅዱስ ገብርኤልም በቅዱሳን መላእክት ሁሉ የጥበቃ አጥርነት እኛንም ዓለምንም እጠርልን። አምላካችን ሆይ ይልቁንም ዓለምን እያስጨነቀ ያለውን ይህን በሽታ በቸርነትህ አንተ አስወግድልን። አምላካችን ሆይ የሚሳንህ ነገር የለም። ነገር ሁሉ ለበጎ ነው ቢልም ለበጎ መሆኑን ብናውቅም ሸካ ደካሞች ነንና ሸክማችን እንደሚከብድ ታውቃለህ። ሸክማችን ከብዷል፣ ዓለም ሸክሙ ከብዷታልና አንተ ይህን ሸክም አስወግድልን። ስለ ቅዱስ ስም ስትል አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርልኝ ዘንድ ለዘላለሙ
አሜን። አምላካችን መድኃኒታችንና ሕይወታችን ጸጋ ሞገሳችን ኢየሱስ ክርስቶስ ሆይ እያወቅን በድፍረት ሳናውቅ በስህተት የሰራነውን በደልና ኃጢአት ሁሉ ስለኛ አንድ ጊዜ ለሁል ጊዜ በቀራኒው አደባባይ በፈሰሰው እስካሁን ስለ በደላችን ይቅርታ ስለ ኃጢአታችን ስርየት በሚጮኸው ሕያው በሆነው በተቀደሰው ደምህ በተቆረሰው ሥጋ በቅዱስ ስምህ ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ጉባኤያችን ይባርክልን። አሜን። ብፁዕ አባታችን እንግዲህ በአሁኑ ሰዓት ከመላው ዓለም ማለት ይቻላል ይሄንን ፕሮግራማችንን ለመከታተል ምዕመናን በፌስቡክ ገብተው እየተከታተሉ ይገኛሉና አንዳንድ ጥያቄዎችን ለእርሶ አቀርባለሁኝ። በተለይ በአሁኑ ሰዓት ዓለምን እያስጨነቀ ባለው በዚህ በኮሮና ቫይረስ እና ከእርሱ ጋር ተያያዥ በሆኑ ጉዳዮች ላይ የእርሶን አባታዊ ምክር ማጽናናት ህዝባችን ይናፍቃል እና በዚህ ጉዳይ ላይ ወደዚህ ወደ ጥያቄዎቼ ከመግባቴ በፊት እንደው በግሎት ብፁዕ አባታችን ይሄ ለመጀመሪያ ጊዜ ማለት ይቻላል በዘመናችን እንደዚህ ዓለምን በሙሉ በአንዴ ያስጨነቀ አንድ ሶስተኛ የሚሆነውን የዓለምን ህዝብ ቤት ያዋለ ችግር ነው እና እንደው ይሄንን ነገር ሲያዩት ብፁዕ አባታችን ምንድን ነው የተሰማዎት? ምንድን ነው ከዚህ ውስጥስ ክርስቲያኖች ሊማሩበት የሚችሉበት ነገር ብለው ያስባሉ? በግሎት መጀመሪያ ምን ተሰማዎት በሚለው ልጀምር። ምናልባት ፐርሰናል ከሆነው ነገር ልጀምር። አዎ፣ እግዚአብሔር መንፈስ ቅዱስ በእያለንበት ሆኖ ምንናገረውን እሱ ይስጠን። አሜን። እኔ መቼም ሁለት አይነት ነገር ነው በውስጤ የሚሰማኝ። አንዱ ያው ሀዘን ነው። የሚታመሙት በዚህ ስቃይ ላይ እንዳሉ የሚሞቱት የሟች ቤተሰቦች፣ እንደገና ደግሞ በዚህ ምክንያት እየተጨነቀ ያለውን የአዳም ዘር በሙሉ ሳይ ይሄ በእውነቱ ያሳዝናል፣ ይከብዳል። ግን መቼም አሁን አንድ ሰው ሰርጀሪ ሆነ ነው የምትድነው ሲባል እንዲያውም ልትሞትም ትችላለህ የሚለውን አምኖበት ፈርሞ ነው ሰርጀሪ የሚሆነው እና ሰርጀሪ ከሆነም በኋላ ቁስል አለው። በጣም ህመሙም ከባድ ነው። ግን እድናለሁ የሚለውን ተስፋ በአይምሮ ቀርጾ በእምነት ወስኖ ነው የሚገባበት። መጨረሻ ግን ከዳነ በኋላ እግዚአብሔርን ያመሰግናል። አንዳንድ ጊዜም እንዲያው ለምጹን ሲያየው ካልሆነ በቀር ይረሳዋል ጨርሶ። እንዲያውም ሰርጀሪ ሲሆን ያ የተከፈተው ቁስል የነበረበት ክፍል ከሌሎች አካላት እንዲያውም የበለጠ ጠንካራ የሚሆነው እሱ ነው ይባላል። እና አሁንም የፈተናው ቢከብድም እግዚአብሔር የሚያውቀው ለእኛ የሚጠቅም ከፈተናው በስተጀርባ የማናውቀው ያላየነው እግዚአብሔር የሚያውቀውና ለእኛ ያየው አለ። ለዚህ ነው ሮሜ 8 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው፣ ለበጎ መሆኑን ነው የማምነው። እንደገና በእውነቱ እግዚአብሔር ዓለምን እንዴት አንድ መንደር እንዳደረጋት ነው የተማርኩት። ዓለም አንድ መንደር ሆናለች። እግዚአብሔር ለሰው ልጆች በሰጠው ጥበብ በሰጠው ቴክኖሎጂ ለምሳሌ በመርከቡ፣ በአውሮፕላኑ፣ በምንድነው በባቡሩ፣ በመሳሰለው መገናኛ ሁሉ ይኸው አሁንም በምንነጋገርበት በመሳሰለው ሁሉ ዓለም አንድ አካል አንድ መንደር ሆናለች። በሀገራችን እንደዚህ አይነት በሽታ ሲገባ
ብዙ መንደሮች አሉ በገጠሩ። ከአንደኛው መንደር ሲገባ ሌሎች መንደሮች ራሳቸውን ይጠብቃሉ። በሽታ የገባበት አካባቢ ይታጠራል። በሽታ ከገባበት መንደር ያሉ ሰዎች ከጤነኛው መንደር ጋር አይገናኙም። የሞተ ሞቶ የዳነው ድኖ በሽታው ጠፋ እስከተባለ ድረስ ጤነኞች መንደሮች ከበሽተኛው መንደር ጋር አይገናኙም። ስለዚህ ጤነኞች መንደሮች ይተርፋሉ። በበሽተኛው መንደር ያሉ ገበሬዎች ታመው ስራ ባይሰሩም ጤነኞች መንደሮች ስራ ስለሚሰሩ ጤነኞች የሰሩት ያልሰሩትን ችግር ይሸፍን ነበር። አሁን ግን ዓለምን ሳያት በግሌ ሁለተኛ መንደር የሌላት አንድ መንደር ሆናለች። ለካ ሳናውቅ ሁለተኛ መንደር የሌላት አንድ መንደር ያን ያህል ሰፊ ሆና ትታየን የነበረች ዓለም በጣም ጠባብ አንዲት ከተማ መሆኗን ነው ያየሁት። ምክንያቱም የበሽታ እንግዲህ ሁሉንም ካዳረሰ የማረው የተወው ከሌለ በተለይ ሀያላን የሚባሉ አገሮች በሙሉ ነው እንግዲህ የተዳረሱት፣ በሙሉ በሚባል መልኩ ነው። ስለዚህ በእውነቱ በተለይ እንዴ በሀገራችን የበሬ ግንባር የማታህል ሀገር እንዴት ለካ በቋንቋ በብሔር እና እንደው በእኛ በመሰለን ክልል ብለን እነዚህ 9 ከዚያም በላይ ይሆን እንደሆነ አላውቅም ክልሎች አንዱ ክልል ሌላውን እንደ ሌላ ሀገር አርጎ ሲያይ ድረስ ለካ የተራራቅ ነው ዝም ብለን ዓለም አንድ መንደር ሆና እኛ ያቺ ኢምንት ሰፈር ያቺ ኢምንት ምድር ለካ እንደው በክልልም እንደው አንተ እዚህ ክልልና አንተ እዚህ ክልልና ስለተባለ አይምሯችን እንደው በቃ ትልቅ ሀገርና እንደው አንዱ ለሌላው እንደ ባይድ ሆኖ እስኪታይ ድረስ ለካ ያ ሞኝነት ነው። አልፎ ተርፎ ለካ ቻይናም አሜሪካም አውሮፓም ካናዳም አውስትራሊያም አረቡም ዓለም አፍሪካም አንድ አካል ሆነዋል። እንዴ በወንጀሉ ነበር እጣትህን አንዷ ትንሿ እጣት ስትታመም ሌላው አካል ሁሉ እኮ ይስማሃል። አንዷ ትንሿ እጣት ስትታመም ሌሎች ሁሉ አብረው ይታመማሉ። ቻይና ሲታመም ዓለም በሙሉ ታመመ። ይሄ የሚገርም ነገር ነው። የታመመው ቻይና ነው ግን ሁሉም ታመምን ሁላችን። እና አንድ መንደር መሆኗን አንድ አካል መሆኗን እንዲያውም አሁን እያየሁት ያለሁት ሀያላኑ በውድድር በክፉ አይን ይተያዩ የነበሩት አንዱ የአንደኛውን ውድቀት እስኪፈልግ ድረስ ነው ይባላል እንግዲህ ወሬው ነው። አሁን ዛሬ ያ ሁሉ ቀርቶ ይሄን የጋራ የሆነ ጠላት ረቂቁን በሽታ ለማጥፋት እነዚያ በተቃርኖ የነበሩት ሀያላን ሁሉ አንድ እንደሆኑ ነው አሁን የሚያሳየው። አንድ ሆነን ይህን ጠላት እናጥፋ እና በእውነት የሚገርም ነው። እና አንድ ዓለም አንድ መንደር መሆኗን ተምሬያለሁ። ሁለት እግዚአብሔር እንዳረሳን እስካሁን ኃጢአታችን ቢበዛ አብሮን እንዳለ ተምሬበታለሁ። ብፁዕ አባታችን በጣም ታላቅ ነገር ነው። እንግዲህ በዚህ ውስጥ ብዙ ምዕመናን በዚህም በሀገረ ስብከታችን እንደዚሁም በመላው ዓለም የተበተኑት ኢትዮጵያውያን በዚህ በሽታ ምክንያት ከበሽታው ጋር በተያያዘ የኢኮኖሚ ሁሉ ነገር ቀጥ ማለት ብዙ ተጽዕኖ አሳድሮብናል። በኮሚኒቲያችን በቤተ ክርስቲያናችን ምን ይኸው አብያተ ክርስቲያናትም ሁሉ ተዘግተዋል እና በዚህ ወቅት ምዕመናን በእንዴት ያለ መንገድ ነው ይሄንን ጊዜ ማሳለፍ ያለባቸው? ምንድን ነው በዚህ ወቅት አንድ ኦርቶዶክሳዊ ምዕመን ማድረግ ያለበት ያለባት ምንድን ነው ብለው ይነግሩናል?
ወደሱ ከመሄደ በፊት መጀመሪያ ይሄ ነገር ለጥቅም መሆኑን ማመን ይኖርባቸዋል ይኖርብናል ሁላችንም። ዮሐንስ ወንጌል ምዕራፍ 3 ውስጥ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደ አለ እና ስለኛ ፍቅር ራሱን ሰጠ። በሱ መስዋዕትነት ያዳምን ዘር በሙሉ ዓለምን አተረፈ የሱ አደረገ እና ከዚያ በኋላ የሞት ዋጋ ሰው ሆኖ የሞት ዋጋ እስከመክፈል የደረሰልን እሱም ደግሞ የደረሰበት ጉዳይ ስለሆነ እንዲሁ እንድንባዝን አይፈልግም። ይህን ዓለም ቃሉ እንደሚለው ቅዱስ ዳዊት የፀሐይ ጥላ ብሎታል፣ ያዕቆብ የውሃ አንፋሎት ብሎታል። በዚህ ዓለም ያለው የኛ ደስታ የልጆች ጌም ማለት ነው። በእግዚአብሔር ዘንድ ልጆች ጌም መጫወት፣ ቲቪ ፊልም ሙቪ ማየት ነው የሚፈልጉ። ወላጆች ደግሞ ትልቁን የወደፊቱን ነው የሚያዩ። ዶክተሮች፣ ሎየሮች፣ የሀገር መሪዎች እንዲሆኑላቸው፣ ታላላቆች፣ አዋቂዎች እንዲሆኑላቸው እንዲያጠኑ ይፈልጋሉ። አንዳንድ ጊዜም እስከ መግረፍም ድረስ እስከ መቅጣትም ድረስ የፊልም ምን የሚለውን ነገር ጨርሰው እስከ መከልከል ድረስ። እንዲያውም አንዳንዶች ቀዳሜና እሁድ የሚፈቀድላቸው አውቃለሁ፣ ከሰኞ እስከ አርብ ጨርሶ ምንም ነገር አያዩ። ልጆች ግን በጣም ነው የሚናደዱ፣ በወላጆች ላይ ያኮርፋሉ፣ ይቆጣሉ። የሚፈልጉ እነሱ ጊዜያዊዋን ያችን ጊዜያዊት የሆነች ደስታ፣ ወላጆች ደግሞ በጣም በሩቁ ስለሚያስቡ ነው ያን የሚፈልጉት ነው የሚከለክሏቸው እስከ መግረፍ ድረስ። ምንም እዚህ ሀገር መግረፍ ክልክል ቢሆንም ያው በሀገራችን አንዳንድ ጊዜ ምክሩም ተግሳጹም እንዲያውም ከግርፋት ይበልጣል። እስከዚያ ድረስ የሚደረሰው ልጆች ጊዜያዊውን ደስታ ቢያጡም ማጥናቱ፣ እንቅልፍ ማጣቱ፣ ማንበቡ፣ ሆምወርክ መስራቱ፣ ያን የሚጫወቱትን ጨዋታ መተው፣ ያ ሁሉ መቼስ ሊከብዳቸው ይችላል። ግን በዚያ ቆም ነገር ካደጉ ግን መጨረሻ አገር መሪዎች ይሆናሉ፣ ታላላቆች ይሆናሉ፣ ለህዝብ ለዓለም የሚበጁ ይሆናሉ። ስለዚህ መድኃኔዓለም ኢየሱስ ክርስቶስ አንድ ጊዜ በቀራንዮ ስለኛ ተሰዋልን። አይ አንድ ጊዜ ተሰውቻለሁ ከዚህ በኋላ የራሳቸው ጉዳይ አይደለም። ባህሪው ፍቅር ስለሆነ ሐዋርያት ልኳል። ከሐዋርያት ቀጥሎ በቀጣይነት እስካሁን ድረስ ምንም በዘመኑ መጨረሻ አካባቢ ያለን በመለያየት በተለያየ ደካማ አቅም ቢሆንም እሱ ከኛ አልተለየም እና አባት ነው፣ አልተለየም። እግዚአብሔር መንፈስ ቅዱስ አልተለየንም። ምን ሰራውን ያያል። የሚጠቅመንንና የማይጠቅመንን ያውቃል። እንኳን ስንሰራው ከመስራታችን በፊት ገና ሳናስበው ስናስበው ያውቃል። ስለዚህ በዚህ ዘመን ከእግዚአብሔር ጋር ያለን ፍቅር ቀዝቅዟል። እርስ በርሳችንም የነበረው ፍቅር ቀዝቅዟል። የምታየውን ወንድምህን ሳትወድ የማታየውን እግዚአብሔርን እወዳለሁ ብትል ውሸታም ነህ አይደለም የሚለው እነሱ ነው። የምንታያየው ፍቅራችን ቀዝቅዟል። ስለዚህ ያ የሞት ዋጋ የከፈለበት የዘላለም መንግስት፣ የዘላለም ህልውናችን፣ የዘላለም ክብራችን ስለሚታየው ያን እንዳናጣበት ይገስጻል፣ ይመክራል፣ ይቆነጥጣል። ዕብራውያን 12 ላይ የሚለውም ይሄን ነው። መልካም አባቶች ልጆቻቸው ለዚህ ትንሽ የስጋ ዘመን በማህበራዊ ኑሮ ጥሩ ልጆች እንዲሆኑ ይገርፋቸዋል፣ ይገስጿቸዋል። እግዚአብሔር ግን እኛን የሚገስጸን ከቅድስና እንድንካፈል ነው። ቅድስና ማለት ዘላለማዊ ህይወት ነው። ቅድስና ማለት ዓለመ ገነት መንግስተ ሰማያት ነው። ቅድስና ማለት ለእግዚአብሔር ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድረ ቅድሳት ስብሐቲከ ከመላእክት ተምረነዋል።
የሱ ምስጋና የልብ ምታችን የውስጥ የደስታ ምንጫችን ሆኖ ለዘላለም እንድንኖር ነው። ያን እንድናጣበት አይፈልግም። ለዚህ ነው አሁን ይህችን ትንሽ ተግሳጽ የባሰ እንኳን ለጌታ ከመምጣቱ በፊት የሚከሰቱ ወደፊት የባሰ ያለ ይቺ የምጣር መጀመሪያ ናት፣ ትንሿ ናት። እና ይቺም ይሄም የሆነልን ስለወደደን ነው፣ እንድንመለስ ነው። እስኪ ኑና እንዋቀስ አለ እኮ ኢሳይያስ። ኑና እንዋቀስ፣ እስኪ ተመለሱ። ለእኔ ጊዜ አጣችሁ፣ ለእኔ ገንዘብ አጣችሁ፣ ለእኔ እውቀት አጣችሁ፣ ለእኔ ጉልበት አጣችሁ፣ ለእኔ መልካም ፍርድ አጣችሁ፣ ሁሉን ነገር ሰጥቻችሁ እኔን ረሳችሁ። እስኪ መለስ በሉ፣ እንነጋገር፣ እንወያይ። እስኪ እናንተም ተዋወቁ። አባትና ልጅ፣ ሚስትና ባል ተለያይታችኋል። እስኪ ተነጋገሩ። የዓለምን ከንቱነት እስኪ ቆም ብላችሁ አስቡት ለማለት መሆኑን። ስለወደደን ነው። አባት የሚወደው ልጅ ነው የሚገስጸው። ስለዚህ ስለወደደን መሆኑን መጀመሪያ ይሄን እንመን። ይሄን አምነን ከተነጋገርን ምን እናርግ ወደሚለው ከሄን በዚህ ጊዜ በድለናል ብሎ ከነቢዩ ዳንኤል እንደነገረን ትንቢተ ዳንኤል ምዕራፍ 9 ላይ በደላችን የምናይበት ስክሪን ነው ያሁኑ ሰዓት። ያለፈውን በደላችን የምናይበት ነው። ስለዚህ በድለናል፣ አባቶቻችን በድለዋል፣ እኛም በድለናል፣ ልጆቻችን በድለናል፣ ሁላችንም በድለናል። ከሰማይ ወደዚህ ዓለም አንድ መልካም ሰው እንዳለ ብለህ አንተ ተመለከት። ቅዱስ ዳዊት እንደተናገረው ከሰማይ ወደ ሰው ልጆች ተመለከተ፣ ሁሉም በትክክል በድሎ አገኘ ነው ያለ ቅዱስ ዳዊት። ሁላችንም በድለናል። ስለዚህ ይቅር በለን፣ ማረን፣ እራራልን፣ እንልን። እንዴ ችግር የማያውቅ ሊቀ ካህናት የለንም። ሰው ሆነህ አንተ የእኛን መከራ ሁሉ አይተኸዋል። የእኛን ህማም፣ የእኛን ረሃብ፣ የእኛን ችግር አይተኸዋል። ለእኛ ደግሞ ከእኛ ይልቅ አንተ ትጨነቃለህ፣ ታስባለህ ብለን ወደ እሱ የምንጮህበት ኃጢአታችን የምንናዘዝበት በደላችን በትክክል በፊቱ ለእሱ የምንነግርበት ጊዜ ነው። እና በኑሮው ደግሞ በምን መልክ ነው በየቤታቸው እንዲጸልዩ ሆነዋል ነው? ለእኔ እውነቱን ለመናገር ከሆነ ቤተ ክርስቲያን እንደተዘጋች አልቆጥረውም። ቤተ ክርስቲያን ተዘጋች የሚባለው ልክ እንደ አውሮፓ፣ እንደ አውስትራሊያ፣ አሁንም እንደ ካናዳ፣ አሜሪካም ወደዚያው እየሄደ ነው። አዲሱ ትውልድ ራሱ ኤቲስት ሲሆን እነ ማርክስ የሉ፣ እነ ኤንግልስ የሉ፣ እነ ሌኒን የእነሱ ካድሬዎች የሉም። አሁን ራሱም በራሱ አዲሱ ትውልድ ኤቲስት ሆኗል፣ ማለት እግዚአብሔር የለሽ ሆኗል። ያን ጊዜ ነው ቤተ ክርስቲያን ተዘጋች የሚባለው። አሁን እኮ በዚህ በሽታ ምክንያት ይህ በሽታ አሁን ወጀብ ማለት ነው። አሁን ወጀብ ቢነሳ በዓለም ዙሪያ ከየውቅያኖሶች ተነስቶ ወጀብ ቢነሳና በእውነቱ ይሄ ወጀብ እስኪያልፍ ድረስ እቤታችሁ ቁጭ በሉ ሲባል እቤት ቁጭ እንላለን። እንደዚያ ማለት ነው። አሁን ቶርኔዶዎች ምኖች ይነሳሉ በአንዳንድ ክልል በአንዳንድ ሀገር። ያን ጊዜ አስቀድመው ምልክቱን ስለሚያውቁ አዋቂዎች ቤዝመንት ከታች ግቡ ይላሉ፣ ምድር ቤት ግቡ ይላሉ፣ እንዲበሉ ይላሉ፣ ያስጠነቅቃሉ። ያ እስኪያልፍ ድረስ አሁን የበሽታ እስኪያልፍ ድረስ ነው። አሁን እስኪያልፍ ድረስ ታዲያ በአንድ ላይ ስትገናኙ አንዱ አንዱን ሲነካ የአንዱ ትንፋሽ ወደ አንዱ ለበሽታው መተላለፍ ምክንያት ስለሆነ በየቤታችሁ ሆናችሁ ጸልዩ ነው የተባለ እንጂ ተዘጋቻል እንደ ተዘጋች አልቆጥረውም። አሁን ተዘጋች የምንለው ያ አንድ ላይ ተሰባስበን በህብረት እሱ ደስ እንዲሰኝ የምናመሰግንበት ነው። አሁን በየቤታችንም ሆነን የምንጸልየው ጸሎት እኮ ከትልቁ ካቴድራል ከትልቁ ቤተ ክርስቲያን ወደ ትንሿ ቤተ ክርስቲያን ገብተን እንደዘጋን ነው የሚለው። ትንሿ ቤተ ክርስቲያን ባልና ሚስት፣ ልጆች ሲደመሩ ቤተሰብ፣ እነዚያ ቤተ ክርስቲያን ናቸው ራሳቸው። ስለዚህ ቤተ ክርስቲያን አሁን እኔ ተዘጋች አልልም። በእውነት እግዚአብሔር መንፈስ ቅዱስ አሁን አብሮን በደጅ ቆሜ የሚያንኳኳለው የሚከፍትልኝ ባገኝ እገባለሁ ያለው እንደውም
የእያንዳንዳችን የህይወት ልቡና በር ነው። የእያንዳንዳችን የክርስትና ህይወት በር ነው። አሁን ተከፍቶለታል። እስካሁን በተለያየ ምክንያት ዝግ ነበር። ያንኳኳል አልተከፈ። አሁን ግን በኮሮና ቫይረስ ከፍቶታል። በሱ ምክንያት ሁሉም ነጩም ጥቁሩም ቻይናውም አውራ ሁሉም አሁን ልቡን ከፍቷል። አሁን እንደውም የበለጠ ወደ ያንዳንዳችን ቤተ መቅደሱ ተባለ ወደ ያንዳንዳችን ህይወት ገብቶ ስራ የሚሰራበት ጊዜው ነው። እንደውም አሁን እና ይገባኛል። አሁን በአንድ ላይ ሆነን መዘመራችን፣ ማስቀደሳችን፣ መቀደሳችን እንደው ሌላው ቀርቶ እንደው ከአገልግሎት በኋላ ወደ አዳራሽ ወርደን አንዱ ትንፋሽ አንዱ ያንዱን ትንፋሽ ያሸተው ራሱ ቴራፒ ነው። ያ ይሄ ደግሞ የሚያልፍ ለጥቂት ጊዜ ነው። ነብዩ እንዳለው የእግዚአብሔር ቁጣ ሲያልፍ ድረስ ወደ ቤት ግባ ብሩንም ዝጋ። ያ ነው የሆነው እና ይሄ በእውነት ከዚህ የባሰ አያምጣብን ነው የሚባል የባሰ አታምጣ ነው እና እግዚአብሔር ብቻ በዚህ ያሳልፍልን እና በእያላችሁበት ሆናችሁ መጸለዩ ጥሩ ነው። እንደገና ደግሞ ባለስልጣኖች፣ አዋቂዎች፣ ዶክተሮች በእውነቱ የሚናገሩትን መስማት ደግሞ ጥሩ። ይሄ ራሱ አንድ ጥበብ ነው። እንዲያውም ኩኑ ጠቢባነ ከመ አርዔየ ምድር፣ እንደ ርግብ የዋህነትን ሳትለቁ እንደ እባብ ብልህ ሁኑ ይላል። ይሄ ብልህነት ነው። ይሄ ብልህነት ነው። እንዲያውም ልንማርበት የሚገባ በአሁኑ ጌታ በጾመበት እኛ አሁን አብይ ጾምን ነው አይደል? ምን ጾሙ? የጌታ የጾሙ መታሰቢያ ነው። በዚህ ጊዜ ጌታ በሶስት ዋና ዋና ነገሮች ጌታን ፈትኖታል ዲያብሎስ። ተራ ሰው መስሎት እንዲያ ከፈተናዎች አንዱ ከሶስቱ አንዱ ወደ ታላቁ ቤተ መቅደስ ጫፍ ወሰደው ይላል። ወደ ታላቁ ቤተ መቅደስ ጫፍ ወሰደው እና ከቤተ መቅደሱ ጫፍ ላይ አቆመና ታች ወድቀህ ከዚህ ከቤተ መቅደሱ ጫፍ አንስተህ ወድቀህ ካለቱ ላይ ወድቀህ ሳትሰበር ብትቀር የእግዚአብሔር ልጅ እንደሆንክ ልመንብህ። ምክንያቱም ብሉይ ኪዳን ስላንተ ሲናገር እንቅፋት እንኳን እግሩን እንቅፋት እንኳን እንዳይመታው መላእክት ይጠብቁታል ይላል። የእግዚአብሔር ልጅ ሲመጣ ሲገለጥ ያ ነው እና ከሆንክ ከላይ አንስተ ውደቅና ሳትሰብር ከቀረህ ልመንብህ አለው። እግዚአብሔርን አትፈታተነው ተብሎ ተጽፎብሃል አለ። ዲያብሎስ መጽሐፍ ጠቅሶ ነው የጠየቀው። ጌታ ደግሞ ቃሉን መጽሐፍ ጠቅሶ ነው የመለሰልህ። እግዚአብሔርን አትፈታተነው ተብሎ ተጽፏል። እኔ እምነት አለኝ ምን ያደርገኛል ብለን አልሆነ ነገር ውስጥ እንዳንገባ። እግዚአብሔር ፈቃዱ ሲሆን አባቶቻችን ከነደደ እሳት አድኗል፣ ከተራዋና አንበሳም አድኗል፣ ከስንቱ መዓት ከስንቱ መከራ አድኖ አይተናል። ደግሞ በሰማዕትነት በመከራ ያለቁ ወዳጆቹ እንዳሉ ደግሞ አይተናል። አሰራሩ ሁለቱም የእግዚአብሔር ነው። የሚያልቁት ለምስክርነት ነው፣ የሚድኑትም ለምስክርነት። የሚያልቁት ምንጊዜም ወደ አባታቸው ነው የሚሄዱ፣ አድራሻ ያላቸው። አሁን እኛ እንዲያውም አሁን እውነቱን ለመናገር አሁን ለምሳሌ በኢጣሊያ እስከ 700 እንደሰማሁት ከሆነ ከዚያም በላይ በአንድ ቀን ሰምተናል። አዎ በዓለም አሁን እያለቁ ነው። ምናልባት እነሱ ከኛ ይልቅ የተሻለ ድል አግኝተው ሊሆን ይችላል። ምክንያቱም ድንገት አይደለም የሞቱ እነዚህ ሰዎች፣ ጊዜ ሰጥቷቸው ታመው ቀናት ተቆጥረው አናንዚም ሳምንታት ተቆጥረው ከዚያም በላይ ጊዜ ተሰጥቶት በእነዚህ ጊዜያት ውስጥ በቀኝ የተሰቀለ ወንበዴ ተበርከቱ በዛች ደቂቃ ነው አይደለ ምህረትን አግኝቶ ከሁሉም ቀድሞ የገነት በር ተከፍቶለት የገባ። እነዚህ አሁን በአሁኑ ሰዓት በበሽታ ላይ ያሉ እያንዳንዳቸው አዎ በድያለሁ፣ አዎ በድለናል፣ ፈቃድ ቢሆን ማረን፣ ያለዚያ ነፍሳችን ተረከብ እያሉ እንደሚሄዱ
ያማይቀር እኮ ነው እያንዳንዳችን እኮ አንቀርም ከዚህ። እነዚህ ሰዎች እንደውም የበለጠ ባሁን ሰዓት የበለጠ ዘላለማዊውን ክብር አግኝተው ሊሆን ይችላል እና እነሱ የቀደሙት እንደተጎዱ እኛ የቀረነው እንደተጠቀምንም አድርገን አንየው። ግን ምናየው ምንድነው ቀርተንኛ ፈቃዱ ሆኖ ምሮን ከተረፍን ያን ጊዜ ስንጠቀምበት እሱ የሚከብርበትን እኛም የምንደሰትበትን ወገን የሚረዳበትን የሚደሰትበትን ነገር አድርገን ለኛም የሚጠቅመውም እሱም ደስ የሚሰኝበትን ነገር ሰርተን ከሄድን ያ ጥሩ ነው ጥሩ ነው። ያለዚያ ግን እንደገና አሁን እቺን ቁንጥጫ ደግሞ እንረሳታለን እኮ አሁን ቢመረን ባሁን ሰዓት ከአመት ከሁለት አመት በኋላ እንረሳዋለን። እና ስለዚህ ከተጠቀምንበት ነው። እና ባሁን ሰዓት እግዚአብሔር መንፈስ ቅዱስ በጣም ብዙ ትርፍ የሚያገኝበት እኛንን ጎዳው። ሆኖም ግን በእውነቱ ከባድ ነው ይገባኛል። ፈተናው ከባድ ነው። አዎ በየቤት መቀመጥ ከባድ ነው። እንደገና ደግሞ በእውነት ያው የኑሮ ችግርም ይኖራል። ግን እግዚአብሔር ትንሹን እንዲባርክ ትዚላቸዋል። በዚህ በእስራኤል የረሃብ የመከራ ጊዜ በኤልያስ ጊዜ ያችን ትንሿን ነገር ባርኮላት ያች ሴት ትንሹን ነገር ሲባርከው እግዚአብሔር መንፈስ ቅዱስ ብዙ ይሆናል። እና ትንሹን እንዲባርክልን በጸሎት መጠየቅ፣ እግዚአብሔር ይህን እንዲያሳልፈው መበርታት፣ ጭንቀታችን ሸክማችን ሁሉ ለሱ ለመስጠት መሞከር፣ ራሳችን ለመሸከም አለመፍጨርጨር፣ አንችለውም ለሱ እንስጠው። እና በዚህ ጊዜ ይልቅ ልንጸልይላቸው የሚገባ በእውነት በዓለም ዙሪያ ያሉ ዶክተሮች፣ በዓለም ዙሪያ ያሉ ነርሶች፣ በዓለም ዙሪያ ያሉ በሕክምና ውስጥ ያሉ ባለሙያዎች፣ እነዚህ ሰዎች ሰማዕታት ናቸው። በእውነቱ እንዴት ያስቀናል ስራቸው። ራስን መስጠት። አሁን አንዲት ኢትዮጵያዊት ነርስ በቀደም እያቃሰተች መናገር አቅቷት ወጥታ ማስተማሪያ እንዲሆን የእሷ ህይወት በተለይ ኢትዮጵያ ውስጥ ላሉ ወጣቶች የምታስተላልፈው ምክር አሁን ያ ሰማዕትነት እንዴት አይነት መታደል ነው። እና በእውነቱ ለነሱ ትልቅ መታደል ስራም ቢሆን ያን ስራ ጸጋ አድርጎ የሰጣቸው እሱ ነው። በስራቸው ምክንያትም ቢሆን አሁን እነዚህ ሰዎች እየሰሩት ያሉት ነገር የሰማዕትነት ስራ ነው። እግዚአብሔር እነሱን እንዲጠብቃቸው። ምክንያቱም እነሱ ከተጎዱብን ከዚያ በኋላ ማን ነው ስለሚረዳን? እግዚአብሔር በማን ሆኖ ሊረዳን የሚችለው? እግዚአብሔር እነሱን በእውነት እንዲጠብቅልን በጤንነት እንዲያቆይልን በሽታው እስኪያልፍ ድረስ ይሄን ሁሉ ያሰብን። በእውነቱ ይከብዳል ይገባኛል። ግን እናንት ደካሞች ሸክም የከበረባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ከባድ ሸክም ነው። እንዲያው ቀጥታ የዲያብሎስ ፈተና ነው ይሄ። ፈተናውን ያመጣው ጌታን እንደፈተነው በዚህ የጾም ወቅት ራሱ ዲያብሎስ ነው። እና በዚህ ጊዜ እሱ ደግሞ የሚፈትንበት እንግዲያ እምነቱ ካለ እውነት የሃይማኖት አባቶች እግዚአብሔርን ካመኑ እግዚአብሔርም ካለ ወይስ ደግሞ በእውነት ነገሌ እንፈውሳለን የሚሉ ስንት ፓስተሮች፣ ስንት ደግሞ ወንጌላውያን ስንቶች አሉ። እንዲያ አረዋት ቢኖርማ ኖሮ ይሄ ሁሉ ህዝብ እንዴት ያልቅ ነበር? ቢኖርማ ኖሮ ይህ ረቂቅ በሽታ እንዲያርጎ የዓለምን ህዝብ እንዴት ያስጨንቅ ነበር? የዓለምን ኢኮኖሚ እንዴት ያንኮታኩተው ነበር? እንድንል ነው። ነገሩ ሁሉ ለበጎ ነው። እግዚአብሔርን ለሚወዱት እንዳሳቡ ለተጠሩት ነገሩ ሁሉ ለበጎ ነው። እግዚአብሔርን አትፈታተነው ተብሎ ተጽፏል። ይህ ነገር የመጣው ለዚህ ዓለም በረከት ነው። እግዚአብሔርን እንዳልተለየን እንድናረጋግጥ ነው። የበለጠ በእምነታችን እንድንጠነክር ነው ብለን መመለስ ነው ያለብን። በእያንዳንዱ አይምሮ ትናንት ጌታን የፈተነው ዛሬም እምነት የሚፈተንበት ጊዜ እምነት እንደው ዝም ብሎ
በሶፋ ተንደላቀን እንድንኖር አይደለም። እምነት ከፈተናም ጋር ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ ነው። ራሱን ይካድ። ልክ አሁን ዶክተሮች ነርሶች ራሳቸውን ክደው ነው ወደ በሽተኞች የሚሄዱት። እንዲያውም ስሰማ ብዙዎች ማስክ እንኳን በቂ ማስክ አይሰጣቸው። አዎ በቀን 2-3 ሊቀይሩ ሲገባቸው አንዲት ብቻ። እንዲያውም ደግሞ በቀንም ደግሞ አንዲት ማትበቃ። እንግዲህ ተበርከቱ የማስክ ችግር እስኪገጥማቸው ድረስ እና የመከላከያ የበሽታው መከላከያ እንደድሮ እንደልብ እስካይገኝ እስካልተገኘ ድረስ ነው የሆኑት። አሁን እና ራሳቸውን ሰጥተው ሰማያታት ናቸው እነዚህ ሰዎች። እና ስለዚህ አሁን እነዚህ ሰዎች እግዚአብሔርን እየተፈታተኑ አይደለም። ያ ፈቃድ ቢሆን አድነን፣ ፈቃድ ከሆነ ደግሞ ያንተውን ብለው ለመርዳት ነው የሚሄዱ እና በጣም ተጠንቀቁ። ክርስትና ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኛል። መስቀል ማለት ያሁኑ እስካሁን በየግል በየእያንዳንዱ ሀገር ባውራጃ በወረዳ በመንደር በቤተሰብ በግል ህይወት ነው መስቀሉ እስካሁን ድረስ። አሁን ግን መስቀሉ የጋራ የዓለም መስቀል እና ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። አሁን ራሳችን ክደን አንተ ዓለም ለካ እንደዚህ ነህ፣ አንተ ስጋ አቅም ለካ እስከዚህ ድረስ ነው ብለን በስጋ ላይ በእውነት አቅሙን አሳውቀን ጌታን የምንከተልበት ሰዓት ነው። በተለያየ እምነት የሚፈተንበትን መንፈስ ባይመሯችን የኛ ውጊያ ከደምና ከስጋ ጋር አይደለም አለ ቅዱስ ጳውሎስ ኤፌሶን 6 ላይ። ባይመሮ ከመያልፉ መናፍስት ጋር ነው። ስለዚህ አሁን መናፍስት ባይመሮ ያለፉ እምነትን የሚፈታተኑበት ጊዜ ነው እንጂ አሁን ይሄን በሽታ በስሙ ገስጸው የሚያጠፉ ልጆችን አጥቶ አይደለም። ባይበዙም በአለም ውስጥ አንድ እንኳን አያጣም። ያ አንዱ ሊገስጸው ይችል ነበር። 10 ያጣም 10ዎች ሊገስጹት ይችሉ ነበር። ግን ለሁሉም ጊዜ አለ። ይሄ በሽታ የሚቆይበት ጊዜ አለ። ማወቅ ያለብን ለጥቅም አሁን ሰዓቱ የፈተና ጊዜ ስለሆነ በፈተና የሚጸና የተባረከ ነው ያዕቆብ አንድ ላይ። ስለዚህ በፈተና ለመጽናት መጸለይ ከቃሉ ጋር መሆን መጠንከር በእውነት በውስጣችን ያለ ቅሬታ ካለ መተው። በተለይ በዚህ ጊዜ የተጣላ ነው ሰው ካለ አጠገባችን ከሆነ ማሩኝ ሩቅ ከሆነ በስልክ ቅሬታን ከልቡናችን ምናወጣበት ሰዓት ነው። ልቡናችን የሚሰበርበት ሰዓት ነው። የስጋን ከንቱነት እየተረዳን ያለንበት ሰዓት ነው። ልቡናችን የምንከፍትበት ሰዓት ነው። በንሳ ከፈጣሪያችን ጋር የምንገናኝበት ጊዜ ነው። ያን ያህል የደስታ ጊዜ ሰጠን። ይቺ ጊዜ ደግሞ የምትጠቅመን የፈተና ጊዜ ናት። ስለዚህ እግዚአብሔር ብቻ የባሰ እንዳያመጣ ፈተናው ከዚህ የባሰ እንዳይሆን መጸለይ አለብን። በጥቅሉ እግዚአብሔር ስለወደደን ነው ብዬ ነው። በጣም ብፁዕ አባታችን አብዛኛውን ልጠይቀው የነበረውን ጥያቄ በሙሉ ነው በመልሶት ላይ ያጠናቀቁልኝ። በዚህ ወቅት ቤተክርስቲያን ምንድነው ልታደርግ የሚገባት? ወይም ደግሞ እንደው ቤተክርስቲያን ስል አገልጋዮችስ? ምክንያቱም አሁን ብዙ ሰው ነው ብፁዕ አባታችን አሁን እየተከታተለ ያለው እና አገልጋዮች ስል የሰንበት ትምህርት ቤት ተማሪዎች ይሆናሉ፣ በመመንነት ሆነው በአገልግሎት ላይ ተሰማሩ አሉ፣ እንደዚሁም ደግሞ በክህነት አገልግሎት ላይ ያሉ አባቶች አሉ፣ ዲያቆናት አሉ፣ ካህናት አሉ። እና በዚህ ወቅት ምንድነው ማድረግ ያለብን? አዎ እንግዲህ ከመቼስ አሁን ማድረግ ያለብን በየቤታችሁ ሆናችሁ ጸልዩ ተብሏል። ማድረግ ያለብን ይሄ ነው። በየቤታችሁ ሆናችሁ ጸልዩ። እግዚአብሔርን አትፈታተኑ ተብሎ ተጽፏል እንደተባለ አለመፈታተን። ለምሳሌ
እንደናንተ አይነት ቤተሰብ ያላችሁ ካህናት በቤታችሁ ቤተሰባችሁን ይዛችሁ ጸልዩ። ባላችሁበት ሆናችሁ ጸልዩ። እኛ መነኮሳቱ በቤተክርስቲያን ዙሪያ የምንኖረው በቤተክርስቲያን ቅጥር የምንኖረው ደግሞ በቤተክርስቲያን ውስጥ ሆነን ቅዳሴያችንን ቀድስ፣ የነበረውን ጸሎታችንን ቀጥል፣ መስዋዕታችንን ሰዋ። እግዚአብሔር ይመስገን አሁን ቴክኖሎጂው ተራቋል። አሁን ይሄው በኦንላይን እየተላለፈ ነው። ያው ልክ ነው እየተላለፈ ነው። በዚያው በቤታቸው ሆነው ምዕመናን አሜን እያሉ ነው። እንዲያውም የነሱ አሜን ነው ለኛም የሚጥመን። እና ስለዚህ አሁን እኛ ከኛ የሚጠበቀው ምዕመናን በፈተና እንዲጸኑ፣ በጸሎት እንዲበረቱ፣ የተጣሉት እንዲታረቁ፣ የዓለምን ከንቱነት በዚህ በኮሮና ወንጀል ጠንካራ ወንጀል ሆኖ ነው የመጣው። ወንጀል እኮ የምትለው ዓለም ከንቱነት ነው፣ ስጋ ደካማ ነው። ስለዚህ በዚህ ጊዜ ምዕመናን እንዲበረቱ በስልክም ልክ አሁን በምናደርገውም በመሳሰለው ሁሉ በእያለንበት ሆነን ማበረታታት እና ዲያቆናቱም ቢሆን በዚያው ባሉበት በቤታቸው እንደገና ደግሞ የሚችሉት ደግሞ በእያለንበት በየአጥቢያችን በየመንደራችን ልክ በዚህ አይነት ቴክኖሎጂ በዚህ አይነት ደግሞ እንደየአቅማቸው አሁን ምንረዳዳበት በጸሎት ምንረዳዳበት ምንጽናናበት ሰዓት ስለሆነ የምንችለውን ማድረግ ነው። እና ደግሞ አለው እኛ በቤተ ክርስቲያን ቅጥር ዙሪያ የምንኖረው ቅዳሴያችን መቀደስ፣ አንተ ራስህ የቤተሰብ ኃላፊ ስለሆንክ ማለት ነው። እናንተ የቤተሰብ ኃላፊ የሆናችሁ ካህናት ደግሞ እግዚአብሔርን እንዳትፈታተሩ። እምነት አለኝ እኔ ምን ያደርገኛል? ከኮሮና ያላዳነ እምነትማ የኔ ቅስና ምን ሊሆን ነው? ይሄ እግዚአብሔርን መፈታተን። ስለዚህ ባላችሁበት ቁጭ በሉ። ቤተክርስቲያን አልተዘጋችም። ቤተክርስቲያን ማለት እናንተ ናችሁ። ልባችሁን ከፍታችሁ ከጸለያችሁ ያ ነው ቤተክርስቲያን ማለት ያ ነው። ሌላው ደግሞ አዋቂዎች፣ ዶክተሮች፣ የጤና ባለሙያዎች፣ የአገር ባለስልጣኖች የሚያወጡትን መመሪያ ማክበር። የሚያወጡት መመሪያ እኮ እግዚአብሔርን ካዱ፣ ለጣዖት ስገዱ የሚል አይደለም። እኛ እንድንተርፍ ነው አይደለም እንዴ? እኛ እንድንተርፍ ነው እንዴ? እንዴት ይሄ እኮ የጉንፋን እኮ ነው። አሁን ሰው እኔ ጉንፋን ከያዘው ሰው እስኪ ማን ነው እስኪ ጉንፋን ኃይለኛ ጉንፋን ይዞኛል አትቅረበኝ ካለ ይርቃል። ይሄ የተለመደ ነገር ነው። እንዲያውም አንዳንድ ሰባኪዎች አይቻለውኝ፣ በቃ እንዴት በዚህ ጊዜ ቤተክርስቲያን እንዴት ይከለከላል? እንዴት ይዘጋል? እንዴት መስቀል እምነት ስለሌለን ነው ሁሉ እስከ ማለት እምነት የለሾች ካህናት፣ እምነት የለሾች ጳጳሳት የሚልም መልእክት እየተላለፈ ነው ያለ። አዎ ከጌታ አላገኘ ነውማ። ጌታ እኮ አለው እስቲ ከላይ አንስተ ከመቅረሱ ጫፍ አንስተ ውደቅና ሳትሰበር ከቀረ ልመንብህ አለው። መውደቅ አቃተው ነው እንዴ? አንጂ አላቃተውም ጌታ። ለኛ ምሳሌም ለመሆን መድኃኒዓለም ኢየሱስ ክርስቶስ እኮ ካህን ነው አይደል እንዴ? በሰውነቱ ካህን ሊቀ ካህናት ነው። ካህኑ እስኪ በል እንግዲህ አንተ ሌሎችን ስንት ታምር አረጋለሁ ትላለህ እንዴ ትላለህ? እስቲ እውነት የእግዚአብሔር ልጅ ከሆንክ እንዲያርግና ልመንብህ ሳትወድቅ ከቀረ ሳትሰበር ከቀረ እግዚአብሔርን አትፈታተነው ተብሎ ተጽፏል። እና አሁን እኔን እስኪ አሁን አንተ ጳጳስ ነኝ ትላለህ፣ እስቲ ዝም ብለህ ማስክ ሳታደርግ ዝም ብለህ እየባረክ ሂድና በኮሮና ቫይረስ የተያዙትን ሰዎች አነጋግር፣ እነሱን ሄደህ አስተምር። ምክንያቱም አንተን ምን ያደርግሃል? አማኝ ነህ።
ደሞም ያንተ ጵጵስና ያንተ ክህነት መለኪያው ያንተ እምነት ያንተ አባትነት መለኪያውም ያ ነው ብባል የለም እግዚአብሔርና ተፈታተነው ተብሎ ተጽፏል ብዬ በርግጥ እንደ ሜዲካል ዶክተሩ ዕውቀቱ ኃላፊነቱ ቢኖርብኝ ለምሳሌ እኔ አሁን ጵጵስና ብቻ ሳይሆን ሜዲካል ዶክተር ቢሆን ኖሮ ባንድ ወንጭ ሁለት ጥፍ ነው እሄዳለሁ አደለም ኃላፊነት አለብኝ እሄዳለሁ ያንን በሽተኛ ሄደው እዚያ ለማከም ለመርዳት ለመርዳት እሄዳለሁ ምክንያቱም ስራዬ ነው አሁን ግን ለዚህ የእግዚአብሔር የመደባቸው ዶክተሮች አሉ እግዚአብሔር ስጦታውን የሰጣቸው ነርሶች አሉ እግዚአብሔር የሰጣቸው የህክምና ባለሙያዎች አሉ ወደ እነሱ እንዲሄዱና እንዲረዷቸው መንፈስ ቅዱስ ያዘዛቸው እነዚያ ናቸው እነዚያ በተለይ ደግሞ አትቀርቡ ሲሉን እኔም አልቀርብም እና ይሄ እምነታችን እኔ እምነት አያድንም እያልኩ አይደለም እምነት አያድንም እያልኩ አይደለም እምነት የስጋንም የነፍስንም በሽታ በእውነት ለማስወገድ ትልቅ እንትን ነው ግን እግዚአብሔር ሲፈቅድ እግዚአብሔር የፈቀደላቸው አሁንም ኮል ያደርጉት ይችላል ግን አሁን ምንድነው የሆነ ያለው ባላችሁ በተቀመጡ በመንደካካት ነው ይሄ በሽታ ሰውን የሚጎዳው በትንፋሽ ነው እንዲ ነው ታጠቡ እንዲበሉ ተብሎ ተነገረን አይደል ታዲያ ለምንድነው ክርስቲያኖች የስኳር በሽታ መድኃኒት ለምንድነው የሚወስዱት የደም ግፊት ለምንድነው የሚወስዱት እነዚያ ሰዎች አሁን አንተ የምትለውን የሚጠይቀው እኮ ለምንድነው አንተ የደም ግፊት መድኃኒት የምትወስደው እያንዳንዱ ክሊን ይወስዳል አይደል እንዴ ሲታመም ዶክተር ያዘዘው አይ እኔ እምነት አለኝ እኔ በእምነቴ አንተን ክሊን አልፈልግም አንንም ክሊኑንም የፈጠረው እግዚአብሔር ዶክተሮችን የፈጠረ እግዚአብሔር ዕውቀቱን የሰጣቸው እግዚአብሔር ጸበሉን የፈጠረው እግዚአብሔር ቅባ ቅዱስን የፈጠረው እግዚአብሔር አጋንንት የተባረሩበት ሕሙማን የተፈወሱበት ቅዱስ ጳውሎስ ለብሶት የነበረውን ጨርቅ ቁርጥራጭን የፈጠረም እግዚአብሔር ቁርጥራጭን ወስደው ሲጥሉ እኮ ሕሙማን የፈወሱ ነበር እውነት ነው ሁሉም የእግዚአብሔር ነው ሁሉም ነገር የእግዚአብሔር ነው ይህንን መስቀል የፈጠረው እግዚአብሔር ስለዚህ ሁሉንም የፈጠረ እግዚአብሔር ነው ምንድነው ዮሐንስ ወንጌል ላይ የሚለን ምንድነው ምዕራፍ 1 ላይ ሁሉም ነገር በርሱ ነው አይደል የሆነ ሁሉም በርሱ ነው ያለ እርሱ የሆነ ምንም የለም ነው ምንም ከኃጢአት በቀር ፍጥረት የሆነ ሁሉ የሚታየውም የማይታየውም ፍጥረት ሁሉ በርሱ ነው ከሱ ነው ለሱ ነው ስለዚህ አሁን እምነት አለኝና ቅባ ቅዱስ ያስፈልገኝም አንልም እምነት አለኝና መስቀል የሚነካው ነገር እምነት አለኝና ጸበል ያስፈልገኝም እምነት አለኝና የነገር ያቺ ሴት እኮ የጨርቁን ጫፍ በነካ አድናለሁ እኔ አለችው እና ይሄን ነክቼ አድናለሁ ማለትና ከዚህ ሸሽቼ አድናለሁ ያው ነው ስለዚህ ዋናው ትልቁ ነገር ምንድነው አሁን እኛ ምንወቀስ የነበረው ካህናት የሃይማኖት አባቶች ሚወቀሱ የነበሩት ማድረግ ያለባቸው ነገር ባያደርጉ ማለት በዚህ በህውቀት ተሰጧቸው ዕውቀቱ ተሰጧቸው የህክምናው ማለት ነው የህክምናው ሙያ ተሰጧቸው ዕውቀቱንም ይዘው መርዳት እየቻሉ በመንኩስና ልብስ ወበቅስና ልብስ ተሸፈነው ነው ካህነኝና እዚህ አልገባም በሚል ቢሆን ፍራት ይባላል ስጦታ አለው ይሄን ስለአሁን የሃይማኖት አባቶች ህሙማንን አይፈውሱም እንደዚህ አይነቱን በሽታ ስመ ክርስቶስን ጠርተው አያድኑ ማለት አይደለም ሊያድኑ የሚያድኑ ይኖራሉ አሁንም ይኖራሉ በዚህ ዓለም ዙሪያ ግን ያ እንደ እግዚአብሔር ፈቃድ ነው እውነት ነው አሁንኛ በእያላችሁበት በቤታችሁ ቁጭ ብላችሁ ጸልዩ በመነካካትና በትንፋሽ ነው ተብሏል እንዴ
በየቤታችን ቁጭ ብለን ምን ጸልየው ጸሎት ቫይረሱን አይገልም እንዴ? እውነት ነው። እውነት በቤታችን ቁጭ ብለን የምን ጸልየው ጸሎት ህሙማንን አይፈውስም? ምንድነው እንደው ወደ ቤት የጣራ ልትገባ አይገባኝምና እንደው ከዚህ ሆነ በቃል ተናገር አይደለም ያለ ያ ጀግና? እውነት ነው። ስለዚህ ቤቱ ሳይር በቃሉ ብቻ ፈወሰለት አይደል እንዴ? እንደገና እንደው ባጠቃላይ ያን እንትናን በጸበሉ በሰሊሆን መጠመቂያ የሚድኑ ነበሩ። ነገር ግን ሰው የሌለው ደግሞ መጻጉ ሰው የሌለው ደግሞ በቃሉ አልጋን ተሸክመ ሄደ ተብሏል። ስለዚህ ቃሉ እኮ ተራራ አይገድበው ርቀት አያስቀርም። ስለዚህ ፈቃዱ ከሆነ የሃይማኖት አባቶች የሀብተ ፈውስ ያላቸው አቤታቸው ቁጭ ብለው ጸልየው አልቅሰው አንብተው እባክህን ቫይረስ አንተ ውሰድ አስወግድ ብለው ጸሎታቸው ቢሰማ ከቤታቸው ስለሆኑ ቤተክርስቲያን ስላልመጡ ወደ በሽተኛው ስላልሄዱ ይባላል እንዴ? ጸሎታቸው ባሉበት ሆኖም እኮ ይሰራል ማለት እውነት ነው። ይሰራል ፈቃዱ ሲሆን። ያ ግን የሚሆን አሁንም የመድኃኒዓለም ኢየሱስ ክርስቶስ ቅዱስ ፈቃዱ ሲሆን። ለዚህ ነው አናንያ ዛሪያ ሚሳኤል ምንድን ነው ያሉ ወደ ሰዓቱ ሲገቡ የአባቶቻችን አምላክ የሰማይና የምድር ጌታ ያድነናል አሉ። ከዚህ ሰዓት ባያድነን እንኳ ነው ያሉ፣ ባያድነን እንኳ ሰዓቱ ይበላናል ነው ያሉ። የበላችሁ ስንቶች ናቸው? በሰዓት የጋዩት ስንቶች ናቸው? በክርስቶስም አሁን እነሱ ምነት ስላልነበራቸው ነው ሰዓት ተሰቅለው የሞቱ ተሰይፈው የሞቱ ገደል የተጣሉ ለአራዊት የተሰጡ አራዊት ተካፍለው የበሏቸው እነዚህ አሁን እነ አናንያ ዛሪያ ሚሳኤል ሰለስቱ ደቂቅ እነ ዳንኤል ዳኑ፣ ሌሎች አልዳኑም። ያ እንደ እግዚአብሔር ፈቃድ ብፁዕ አባታችን የሚድኑትን ያድናል፣ በስሙ የሚሰውትን ይሰው ለሰማዕትነት ይባርክላቸዋል። ብፁዕ አባታችን እንደውም እዚህ ላይ በጣም ሁሌ ወደ አይምሮ የሚመጣው በቅርበት የሆነ ስለሆነ ቅዱስ ያዕቆብን ሄሮድስ ያዘው አይደል? በሰይፍ አስገደለ። ቅዱስ ጴጥሮስ ተይዞ በእስር ቤት እያለ ግን መልአከ እግዚአብሔር ከእስር ቤት አስወጣው። ሁለቱም ሐዋርያት ናቸው። ሁለቱም የክርስቶስ ደቀ መዛሙርት ናቸው። አንደኛውን እንዲገደል በሰማዕትነት እንዲገደል የእግዚአብሔር ፈቃድ ሆነ። አንደኛው ደግሞ መልአከ እግዚአብሔር ነፃ እንዲያወጣው የእግዚአብሔር ፈቃድ ሆነና ይሄ የእግዚአብሔር ፈቃድ ያሉት ነገር ወደ አይምሮዬ ስለመጣ ነው ይሄንን ያነሳሁት። ልክ ነው። እሱ እንደወደደ ነው። በከመ ፈቀደ ይገብር ወበከመ ሐለ ይፈጽም። እውነት አልወዘይክ ለተዋስኦቱ። እውነት በከመ ፈቀደ ይገብር፣ እንደወደደ ይሰራል፣ እንዳሰበም ይፈጽማል። ከሱ ጋር ክርክር የሚገጥም ማንም የለም። ፈቃዱ ሲሆን በወደደው አድሮ ሌላውን ያድናል። ፈቃዱ ሲሆን ጨርሰዋ እንዳልከው ነው። ያዕቆብ በሰይፍ አንገቱ የተቆረጠው ኢየሩሳሌም ላይ እምነት ሳይኖረው ቀርቶ ነው ወይስ ደግሞ ጴጥሮስ እንዳልከው እግረ ሙቁዝ እንዲሁ ተሰብሮ በሩም ተከፍቶ ነው አይደል የሚወጣ? እምነት ነው። አሁን ከያዕቆብ እምነት የጴጥሮስ በልጦ ነው ማለት ነው አይደለም? እምነታቸው አንድ ነው። ግን ያዕቆብን ለሰማዕትነት አዘጋጀው ጌታ። ጴጥሮስን ደግሞ ማዳንም እንደሚችል ደግሞ ክንዱን ለመግለጥ ደግሞ ከእስር ቤት በሩን እግረ ሙቁን ሰብሮ የእስር ቤቱን በር ከፍቶ አወጣ። መጨረሻ ላይ ደግሞ ማሳረጃው ደግሞ ቁልቁል ነው። እንዲያውም ሲሰቀል ዝም ብሎ ያየው ቅዱስ ጴጥሮስ ሮም ላይ ቁልቁል ሲሰቀል ስለ ጌታው ያን ሁሉ መከራ ሲቀበል ዝም ብሎ ነው ያየው። ምክንያቱም እስከ ሞት ድረስ የወደዳቸው የአዳም ልጆች የቱን ያህል መከራን በመታገስ እስከ ሞት ድረስ ፍቅራቸውን የገለጡለት መሆኑን ዲያብሎስ እንዲያውቅ ምስክርነት ነው። ያን ሁሉ የሚያስረሳ ደግሞ አዘጋጅቷል እኮ እሱ። ያን ሁሉ የሚያስረሳ አዘጋጅቷል። ቅዱስ ጳውሎስ እንደሚነግረን ዳግም ሲመጣም ደግሞ ክብሩን እናያለን። እውነት ነው፣ እውነት ነው። ብፁዕ አባታችን በዚህ ሰዓት በእውነት ቅድምም አንስተውታል። በዚህ ወቅት እኛ እዚህ በቤት ተቀምጠን በውጭ ሆነው ደግሞ በኃላፊነት ባላቸው ኃላፊነት ዋጋ እየከፈሉ የሚያገለግሉ አሉ።
ዶክተሮች አሉ፣ ነርሶች አሉ፣ የጤና ባለሙያዎች አሉ በጤና ተቋማት። እንደዚሁም ደግሞ በየ ስቶሩ ደግሞ ሰው ምግብ እንዳይጎድለው የሚያስፈልገው ነገር ሌላው ቀርቶ ፖስታ እንኳን ከመያመላልሱ ጀምሮ ማለት ይቻላል። እና ለነዚህ በሐላፊነት ላይ ላሉት ክርስቲያኖች አሁን ኢትዮጵያውያን ዶክተሮች በኢትዮጵያ በሀገራችንም ይሄ ቪዲዮ ኢትዮጵያም ይደርሳልና ለነዚህ ዋጋ ከፍለው እያገለገሉ ላሉ ለተጠሩበት ጥሪ ለተሰጣቸው ሐላፊነት በታማኝነት በዚህ አደጋ ውስጥ እየሰሩ ላሉት እንደው ምንድነው የሚያስተላልፉት ለነርሱ በቀጥታ እንደው በዚህ መልእክት ለነርሱ የሚናገሩትንም ነገር ደግሞ መስማት እንፈልጋለን። ምንድነው ለነዚህ ምእመናን የሚያስተላልፉት መልእክት? በጣም ግሩም ነው። በጣም የሚገርም ነው። እኔ እንዲያው ሰው በተሰጠው ስጦታ እንጂ ያልተሰጠውን መመኘት ኃጢአት ነው ይላል መጽሐፍና ያ ሆኖብኝ ነው እንጂ በእውነት እኔ በእነሱ ቀናለሁ። አው በጣም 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 ያስቀናል። ስራቸው ያስቀናል። ለምን ስጦታውን የሰጣቸው እሱ ስለሆነ። አሁን ያልካቸው ሰዎች በሙሉ በዚህ ኃላፊነት ይሄን በሽታ ለመዋጋት ሁሉም ህዝብ እቤታችሁ ቁጭ በሉ ሲባል አሁን ያልካቸው ሰራዊቱ ጭምር ጦር ሰራዊት ጭምር ተሰልፎ ጦር ሰራዊት ለካ የሚዋጋው ከወንድሙ ከደምና ከስጋ ከሰው ጋር ብቻ አይደለም። ለካ ጦር ሰራዊት ከቫይረስም ከጀርምም ከባክቴሪያም ጋር ነው ከተፈጥሮ ማለት ከሰው ሰራሽ ችግር ብቻ ሳይሆን በተፈጥሮም ከሚመጣ እንት ነው። ይገርማል። አዎ አይቻለሁ። እንደዚህ ጎርፍ ሲሆን አዝመራ ያለ ጊዜው ዝናብ ሲዘን አዝመራ በመሰብሰብ አያለውኝና ራሱ በእውነት በዓለም ዙሪያ ያሉ ሚሊተሪዎች የጦር ሰራዊት ሰራዊቱ ራሱ ያስቀናል። በአሁኑ ሰዓት ነው የወንጌል ሰው ሆነ ሰጠው ክርስቲያን ሆነ ሰጠው ዶክተሮች ነርሶች ቀድሜ ያልናቸው በሙሉ አሁን ይሄን በሽታ ለመዋጋት ፊት ለፊት ሄደው መጋፈጥ ያለባቸው ፊት እኛ ተቀመጡ ተባል ባንድ ወንጭፍ ሁለት ወፍ ነው። አንደኛ አረፍን። በማረፋችን የሰውነታችን ሲስተም ጉልበት ያገኛል። በእውነት በተለይ በቅንቅልፍ አግኝቶ ለሚተኛ ሰው ራሱ ረፍቱ ያገኘው ረፍት ራሱ ይዋጋዋል በሽታው ከእግዚአብሔር ቸርነት ጋር። እነዚህ ሰዎች ረፍት የላቸው እና እግዚአብሔር በእውነቱ ያን ስጦታ ስለሰጣቸው ራሳቸውን ለወገን የሚሰውበትን የሥራ ስጦታ የጸጋ ስጦታ ስለሰጣቸው መጀመሪያ እግዚአብሔር የተመሰገነ ይሁን። አሜን። ሁለተኛ በእውነቱ እንኳን ለዚህ አበቃችሁ እንኳን ደስ ያላችሁ ነው ማለት እንኳን ደስ ያላችሁ። ከዚህ የበለጠ ደስታ የለም። ለሌላው ራስን ከመስጠት የበለጠ ደስታ የለም። እግዚአብሔር አሁን በታማኝነት እስከ መጨረሻው በእውነት ስጦታችሁን ኃላፊነታችሁን እንድትወጡ በሰማይም በምድር ምሉ የሆነ መለኮት ኃይሉን ይስጣችሁ ነው የምለው። ኃይሉን ይስጣችሁ። የበሽታ አልፎ ደግሞ እግዚአብሔርን ብቻ ሳይሆን እግዚአብሔር የተጠቀመባችሁን እናንተንም የምናከብርበትን ጊዜ ይስጠን። አሜን። በእውነት እንዴት አርገን እኔ አሁን ነው በጣም ጥቅማችሁ የገባኝ የሰራዊቱም ጥቅም እኔ በተፈጥሮ የኔ የሚሊተሪ የሚባል እንደው ጠመንጃ ያዘ አልወድም። እኔ ራሴ እንግዲህ ስጦታይ ባይሆን ነው አልወድም ለራሴ። ግን በተለይ በአሁኑ ሰዓት ብቻ ሳይሆን በድርቅ በተጎዱ ወልቻ ችግር በደረሰባቸው ሀገሮች ለካ ፈጥነውም ለህዝብ ይደርሳሉ። በጦርነት ብቻ አይደለም። በተለይ በአሁኑ ሰዓት ደግሞ ይሄን በሽታ ለመዋጋት የሚሆነውን እያየሁ ሌላው ቀርቶ የማልወደውን ሚሊተሪ ስጦታ እንኳን
ልበሰው ልበሰው አለኝ በእውነቱ እንዴ ማልወደው ናሽናል ጋርድ ሲታይ አዎ እና በጣም የሚገርም ነው ስለዚህ እግዚአብሔር እንዲያው እስከ ዘላለም ይባርካችሁ አሜን በእውነት የወገን ፍቅር በውስጣችሁ ያብዛላችሁ በርግጥ አብዝቶላችኋል ከስራው ጋር ደግሞ ስራዬ ስለሆነ ነው ሳትሉ ስራ የሚለው ደሞዝ የሚለው እርሱት አሁን እግዚአብሔር የሰጣችሁ ስጦታ የቱን ያህል መታደል እንደሆነ ለሌላው ራስን መስጠት እንዴት አይነት መታደል አሁን ያቺ ኢትዮጵያዊት ነርስ ያየዋት እንደዚያውና እየተሰቃየች ደግሞ ለወገኖቿ ነው በተለይ አገር ቤት ላሉት ወገኖችን እምትል አሁን የዚህ ልጅ ውለታ እንዴት ነው የሚረሳው እና በእውነት እግዚአብሔር ለዘላለም ይባርካችሁ በአሁኑ ሰዓት ይሄን በሽታ ሊዋጋው የሚችል እሱ ብቻ እሱ ደግሞ በወደዳቸው ባደረባቸው ሆኖ በምርጦቹ ስራውን ይሰራል ስራ ይሰራባቸው ነውና አሁንም እሱ ስራውን ይስራባችሁ የሱ መሳሪያዎች ሆናችሁ የዓለም ህዝብ ለማትረፍ ያብቃችሁ አትርፋችሁ ህዝቡን ደግሞ እንዴው ውለታችሁን ባንከፍለው እንኳን እግዚአብሔር ውለታውን ይክፈላችሁ አሜን እና እግዚአብሔር ይባርካችሁ ነው ማለት ሌላ ምን እላለሁ እግዚአብሔር ይባርክ በእውነት ያስቀናል ስራችሁ ነው ማለት ያስቀናል በጣም እና እግዚአብሔር ኃይሉን ይስጣችሁ አንዳችሁንም ለዚህ በሽታ አሳልፎ አይስጣችሁ ይጠብቃችሁ እግዚአብሔር አሜን ሁሉ ያይ ይጠብቃችሁ አሜን ብፁዕ አባታችን በእውነት በጣም በዚህ ጉዳይ ላይ ዛሬ ብቻ እንደማይሆን ቃል ይገቡልናል ምክንያቱም ብዙ ሰዎች አሁን ይሄንን መልእክት እየተከታተሉ ናቸው ያሉት በተከታታይም ብፁዕ አባታችን ያው አባታዊ ምክሮን ተክሳጾን ትምርቶን እንፈልጋለንና በቀጣይም እንደምናገኘው ተስፋ በማድረግ ምእመናን በዚያ አጋጣሚ በእነዚህ ሰዓታት ላይ በተለያየ መንገድ በዚህ በፌስቡካችን ብቻም ሳይሆን በቨርጂን ሜሪ ኢትዮጵያን ኦርቶዶክስ ካቴድራል በሚለው የዩቲዩብ ቻናላችን ላይም እንደዚሁ የተለያየ ትምህርቶችንም እናስቀምጣለን ስለዚህ ያንንም እንድትከታተሉ በእግዚአብሔር ስም እንጠይቃለን ጥያቄዎች ካላችሁ ደግሞ ብፁዕ አባታችንንም ሌሎችን ብፁዓን አባቶችንም እንደዚሁም ሊቃውንተ ቤተክርስቲያንንም ለመጠየቅ እና ለእናንተ መልስ ለመስጠት ጥያቄዎች ካላችሁም ጥያቄዎቻችሁን እንድትጠይቁ በእግዚአብሔር ስም እናሳስባለን። ብፁዕ አባታችን አንድ የመጨረሻ ግን ጥያቄ አለኝ። ምክንያቱም በሌላ መንገድ አይተነዋል እግዚአብሔርን እንዳንፈታተነው የሚለውን ነገር በጣም ሰፊ በሆነ መንገድ ብፁዕ አባታችን አሳይተውናል። ግን አንዳንድ ጊዜ አሁን ለምሳሌ በበሽታው የተጠቁትን ሰዎች በምንመለከትበት ጊዜ አንዳንድ ከማህበረሰባችን በተለይም ደግሞ እምነት የሃይማኖት ሰዎችን ከምንባለው የሚወጣ አንዳንድ ነገር አለ። ምንድነው? አይ ነገሌ የታመሙት በኃጢያት ምክንያት ነው፣ በሽታው ደነሱ የገባው በኃጢያታቸው ምክንያት ነው። ልክኛ ንጹህ እንደሆነ አድርጎ የማየት ነገር፣ ጣት ሌሎች ላይ መጠቆም ነገር፣ የሚታመሙት በኃጢያት ምክንያት እንደሆነ አድርጎ የማየት ነገር አለና ለዚህ ቤተክርስቲያን የምትመልሰው መልስ ምንድነው የሚለውን እንደው ብጠይቅ ደስ ይለኛል። ለምን? ምክንያቱም በተደጋጋሚ በዚህ በሶሻል ሚዲያ ላይ የምናየው ሌሎች ላይ የመፍረድ ነገር፣ ጣት የመጠቆም ነገር ስለማይ ማለት ነው። የመቼም የተለመደ የዓለማወቅ አስተሳሰብ ነው። ዮሐንስ 9 ብቻ ይበቃናል እንዴ? እናቱ ማህፀን ጀምሮ አይን የሌለው ልጅ ነበር። ያ እና አንድ ቀን ጌታም ሐዋርያትም ተከትለውት እሷ ጠገብ ሲያልፉ ሐዋርያት ጠየቁት፣ ይሄ ሰው እንደዚህ ያለ አይን የተወለደው ለሰው እንግዳ የሆነ ተፈጥሮ ይሄ ነገር በወላጆቹ ኃጢያት ነው ወይስ በሱ ነው ብለው ጠየቁት። መልስ መልሷል። አሁን ለምትለኝ እሱ መልሶታል። አዎ ወላጆቹም አይደለም። አዎ በራሱ ማጥያት አይደለም። የእግዚአብሔር ሥራ እንዲገለጥ ነው።
ሁለት ባልንጀራሞች ነበሩ። ባጭሩ ትልቅ ታሪክ አለ። ሁለት ባልንጀራሞች ነበሩ። አንዱ በጣም ክፉ ነው። አንዱ ደግሞ በጣም ደግ ነው። ሲበዛ ደግ ነው። አንደኛው ደግሞ በጣም ክፉ ነው። በጣም ክፉ ሰውና በጣም ደግ ሰው ጓደኛሞች ናቸው። ይጓደዳሉ በጣም። እና ይሄኛው ክፉ በጣም ከክፋት በላይ ክፉ የሆነ ነገር ሰራ። ኋላ ምን አለ ይሄ ደጉ? አንተ ወንድሜ አለ፣ እንዳልተውህ እንዳልለይህ ዘወትር ኃጢአቴን የማይብህ መስታወቴ ነህ። አብሬህ እንዳልኖር ደግሞ በጣም ክፋት እያደገብኝ ሄደ፣ ምን ላድርግ አለ ይባላል። ይኸውልህ እንዳልለይህ የራሴን ኃጢአት የማይብህ መስታወቴ ነህ። ጌታም ተናግሯል። በእስራኤል ምድር በአንድ ወቅት ስብሰባ ላይ እንዳሉ ህንፃ ተደርምሶ አለቁ ሰዎች። እና ምን አለ ጌታ? ይኸው እዚያ ታላቅ ቤት ውስጥ አዳራሽ ውስጥ እንዳሉ ተደርምሶ አለቁ፣ እናንተ ደግሞ ምንም አልሆናችሁም። አሁን የእነዚያ ኃጢአት ከእናንተ ኃጢአት ስለበዛ ነው ወይ? ወይስ እነሱ ኃጢአተኞች ሆነው ሲቀጡ እናንተ ጻድቃን ሆናችሁ ነው የቀራችሁ? ይሄ ሞኝነት ነው። በተለይ በተለይ ሌላው ተይዞ ስናይ፣ እውነቱን ለመናገር ከሆነ እንደ ቃሉ ከሆነ ማለት ነው። እንደ ቃሉ ከሆነ ቃሉ የሚለው አባት የሚወደውን ልጅ ነው የሚገስጸው ይላል። ተግሳጹ በኮሮና ቫይረስ ሊሆን ይችላል፣ በካንሰር ሊሆን ይችላል፣ በልዩ ልዩ በሽታ ሊሆን ይችላል። እነዚያን በምናይበት ጊዜ እግዚአብሔር አባታቸው ፈጣሪያቸው እንደወደዳቸው ያን ሰው እንደወደደ ያችን ሰው እንደወደደ የምናይበት እንጂ ሰይጣን ገልብጦ እሱ ኃጢአተኛ ስለሆነ ፈረደበት። ታዲያ እንደዚህ የሚለው ሰው የዚያ በሽታ አይነት በሱ ላይ ያልሆነ ጻድቅ ስለሆነ ነው። አሁን ስለ በኃጢአቱ ምክንያት ነው እንዲህ የሆነው ብልኮኔ አሁን እኔ ከሱ የተሻልኩ ነኝ ማለት ነው አይደል? ንግግር አደገኛ አባባል። ወንጌሉ ግን አይል ወንጌሉ የሚለው ለምሳሌ እስኪ አንድ ጥያቄ ልጠይቅ። አሁን አንድ የወታደር አሰልጣኝ የሚሰለጥኑትን ወታደሮች መቼም በስልጠና ወቅት ገና እንደው የስልጠና ሰሞን ስቃዩን አይተህ ይሆናል፣ ገብተህም ባታውቀው አይተህ ይሆናል። እና አሁን ለምንድን ነው እንደዚያ የሚያሰቃያቸው? ሲመልስልኝ አንተ ለጦር እንዲዘጋጁ፣ ለውጊያ እንዲዘጋጁ፣ ጀግኖች እንዲሆኑ ነው። አዎ አይደለም እንዴ? ያን ያህል ስቃይ ጀግኖች ጀግንነት ጀግኖች ድል አድራጊዎች እንዲሆኑ በመከራ ጊዜ ድል አድራጊዎች እንዲሆኑ እንጂ እግዚአብሔር ስለጠላቸው አይደለም። ጠንካሮች ነው ጠላት እንዲመልሱ ነው። ስለዚህ ይሄ ሞኝነት ነው፣ በጣም የበደል በደል። በዚህ ጊዜ በተለይ ሊታሰብ የማይገባ እገሊት በኃጢአቷ እገሌ በኃጢአቱ እነገሌ በኃጢአታቸው። አንድ ጊዜ አስታውሳለሁ አንድ ሰባኪ ኢንዶኔዥያ ይሄ ሱናሚ የሚባለው መጥቶ ሰዎችን አልጨረሰም? ኋላ እግዚአብሔር ነው የፈረደባቸው። ዳንኪራው፣ ጭፈራው፣ ዳንሱ በዝቶ ነበር በዚያ በእንትኑ በአካባቢው በከተማው በቢቹ። አሁን ራሱ ፈረደ። እንዲያው ይሄን ብሎ የሚናገረው አሁን በእውነቱ ያ ሰው እግዚአብሔር ኃጢአትን እየተከታተለ እንደዚያ የሚጨክን ከሆነ በዚያ መድረክ ላይ ቆሞ ይሄን ቃል ለመናገርስ እድሉ ነበረው? ይችላል? ቅዱስ ቃሉን በስሙ ተርቶ እንዲያው ሐዋርያትን ወክሎ መናገር አይችልም። ያ ሞኝነት ነው። ይሄ ያደግንበት ባህል እገሊት ኃጢአት እንዲህ ስላደረገች ማርያም ፈረደችባት፣ ገብርኤል እንዲህ አደረገው፣ ጊዮርጊስ እንዲሰራው፣ ይሄ እግዚአብሔር እንዲህ መድኃኒዓለም ፈረደበት ማርያም እንደ ይሄ
ይሄ ከጨሌ ከምናምን ካምልኮ ባይድ የተወረሰ መጥፎ ባህል ነው እንጂ የሚለን ቃሉ አባት የሚወደው ልጅ ነው የሚገስጸው። እግዚአብሔር ሲገስጸን በኮሮና ቫይረስም ይሁን በማንም ይሁን በእንደዚህ አይነት ተሞ በመሻረም ይሁን አግኝቶ በማጣት ይሁን በመሳሰለው ነገር ጤናን በማጣት ይሁን سنገሰስ ያን ጊዜ እግዚአብሔር ስለወደደን እንጂ ስለጠላን በኃጢያታችን ምክንያት ነው የምንል ከሆነ ዓለም እንዴት ልትውል ልታድርቻለች? ያ በኃጢያት ምክንያት እግዚአብሔር እየተከታተለ የሚያጠፋ ከሆነ ዓለም ራሷ እንዴት እስካሁን ልትቆይ ቻለች? ቅዱስ ጳውሎስ ስንቱን በሽተኛ እየፈወሰ በናዝሬቱ ጌታ በኢየሱስ በያለ ስንት ሙታንን ያስነሳ ታምራትን ያደረገ ኃይለኛ የሆነ ራስ ምታት ነበር። ኃይለኛ የሆነ ይሄ ምንድነው? ቀጭን ሰጥር ምን ነው ምንድነው? ይሄ እግር ዩሪክ አሲድ ነው? ኃይለኛ የሆነ ይሄ የግር ቁርጥማት ከባድ በሽታ ላይ ነበረበት። ለአገልግሎት እንቅፋት ስለሆነበት እንዲያነሳለት ከአንድ ጊዜ ሁለት ጊዜ ሱባኤ ገብቷል አንሳልኝ ብሎ። ግን መንፈስ ቅዱስ ምንድነው ያለው? ጸጋዬ ይበቃሃል፣ ይሄ አይነሳም አለ። እሱም ተውበኒ ዘይደጉ ጸኒ፣ የስጋዬ መጎሸሚያ ተሰጠኝ ነው ያለው። ይሄ ለስጋችን መጎሸሚያ የሚሰጠን እግዚአብሔር እኛን የመውደዱ ምልክት እንጂ በኃጢያታችን ምክንያት ወይም በኃጢያት ምክንያትም እኮ ሊቀጣ ይችላል። ግን የሚቀጣው እኮ ስለወደደ ነው እና የሆነው ሆኖ ግን በምንም ይሁን በምን እግዚአብሔር ሌላውን በሚገስጽበት ጊዜ እሱ እኮ በኃጢያቱ ምክንያት ነው እንደሆነው የምንል ከሆነ እኔ ከሱ የተሻልኩ ጻድቅ ነኝ ማለት ነውና ጥንቃቄ ያስፈልጋል። ይሄም ራሱ እግዚአብሔርን መፈታተን ነው፣ ከባድ ነው። ራሱን የቻለ ኃጢያት ነው እንምለው። ወደ መጨረሻው እየደረስን ነው። ብፁዕ አባታችን እንግዲህ ቀደም ሲል እንዳልኩት ወደ በሌላው ክፍላችን ላይ በሰፊው እንመጣለን። ብዙ ጥያቄዎች ይኖሩናል እኛም እስካሁንም ደግሞ ይሄንን መንፈሳዊ የሆነ ምክርና ተክሳስ ስለጸጡን በጣም እናመሰግናለን። ብፁዕ አባታችን ቃለ ሕይወት ያሰማልን። የመጨረሻ መልእክት ለኢትዮጵያውያን በተለይ በኢትዮጵያ ላሉትም ምእመናን፣ ካህናት፣ አገልጋዮች የሚያስተላልፉት መልእክት ካለ የመጨረሻ አድል ልስጥና በዚያው በጸሎት ጉባኤያችንን ቢደመድሙልን። አሁንም የማስተላልፈው መልእክት ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ይሄን አንርሳ። አሁን ራሳችን የምንክድበት ጊዜ ነው። ራስን መካድ ማለት እኮ እግዚአብሔር የማይወደውን ስጋ የሚወደውን እግዚአብሔር የማይወደውን ፈቃደ ስጋ መተው ማለት ነው። ራስን መካድ ማለት ራስን ማለት መካድ፣ ፈቃደ ስጋ የሚፈልገውን መካድ። ፈቃደ ስጋ የሚፈልገው እግዚአብሔር የሚያዝንበት እኛን የማይጠቅመን ከሆነ ያን መተው። ምን ተውበት ጊዜ ነው? ለምሳሌ እግዚአብሔር የማይወደው ነገር ቢኖር ቂም በቀል አይወድም፣ ቅናት አይወድም፣ ምቀኝነት አይወድም፣ ትዕቢት አይወድም፣ ዘረኝነት አይወድም፣ መለያየት አይወድም፣ አድመኝነት አይወድም፣ ሰዎች በማንነታቸው እንዲጎዱ አይወድም፣ ሰው በሰውነቱ ብቻ እንዲከበር ይወዳል፣ አንዱ ሰው ሌላውን ዘር፣ ጎሳ፣ ቀለም ሳይለይ እንዲወድለት ይፈልጋል፣ እንድንፋቀር ይፈልጋል። ስለዚህ አሁን ለመፋቀር ራሳችን የምንክድበት ጊዜ ማለት ጠላትህንም ውደድ ስለሚል መፋቀር እኮ ከሚወደድ ጋር አለ። ጠላትህንም ወደ ጠላታችን የምንወድበት ጊዜ ራሳችን የምናይበት ጊዜ ነው። በአገር ደረጃም በግል ደረጃም በማህበራዊ ኑሮም የማይጠቅመን ስጋችን የሚወደው ይኖራል። እሱን የምንክድበት
በንስሐ ከፈጣሪያችን ጋር የምንገናኝበት መስቀሉን ተሸክመን የምንጓዝበት መስቀሉ አሁን ራሱን የቻለ ትልቁ የዓለም መስቀል ኮሮና ቫይረስ ነው። ይሄን ለመዋጋት የምናደርገው በሙሉ መስቀል ነው። ስለዚህ አሁን የውጊያ ጊዜ ነው፣ የፈተና ጊዜ ነው። ያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው። በፈተና የሚጸና የተባረከ ነው። ይሄ ፈተና ስለሆነ በፈተና እንድንጸና እንጸልይ። በፈተና እንድንጸና ከቃሉ ጋር እንገናኝ። በቅዱስ ቃሉ እንጫወት። ብዙ ተጫውተናል እስካሁን ድረስ። በሙሉ ዘመናችን አብዛኛውን ለስጋ ብቻ በመስጠት እስኪ ደግሞ ከእግዚአብሔር ጋር እንጫወት። ኑና እንዋቀስ ብሏል እግዚአብሔር። እንዋቀስ። እስቲ ምንድነው ያደረኳችሁ እያለን ነው። ምን አደረከን እኛ በደልን እንጂ ነበለው። ስለዚህ አሁን እምነታችን የሚፈተንበት እውቀታችን የሚፈተንበት በአሁኑ ሰዓት አዋቂ የሚባለው የዚህን በሽታ ጠላትነት አውቀው የሱን ጠላትነት መከላከል የሚቻልበትን መንገድ ሲነግሩን መስማት አዋቂነት ነው። አለ መስማት ደግሞ አላዋቂነት ነው። እና ስለዚህ ወገኖች እኔ አደራ የምለው ከዚህ በሽታ መራቁ እንድንርቅ የሚሰጠንን ምክር ተግባራዊ ማድረጉ ለራስ ብቻ ሳይሆን ለሌላውም ጠንቅ ላለመሆን ነው። ለምሳሌ ብዙዎች እንደምንሰማው ይሄ በሽታ ምንም ላያደርጋቸው ይችላል። እያለባቸው አያውቁትም። ግን በእነሱ ላይ ያለው የሚያጠቃውን ሲያገኝ ያጠቃል። ለሌላውም ጥፋት ምክንያት ላለመሆን ጥረት ማድረግ ነው። ስለዚህ ወገኖቼ በርቱ። እግዚአብሔር ዓለምን እንዳልተለያት የምናይበት ጊዜ ነው። ለምሳሌ በአሜሪካን ባለስልጣኖች ስብሰባ ጊዜ አንድ ትልቅ ባለስልጣን ሲጸልዩ አይታችሁ ከሆነ አው እግዚአብሔር ሆይ በድለናል፣ መጽሐፍ ቅዱስን ከትምርት ቤት አውጥተን ጥለናል፣ 10 ትዛዛትን እዚህ ተተከለው ነቅለን ጥለናል፣ ልጆቻችን ካንተ ጋር እንዳይገናኙ አድርገ በድለናል፣ ነገር ግን ማረን፣ ምናውቀ አንተን በማህሪነት በይቅርባይነት ነው። ይሄ ነው እንዲህ እንድንል ነው። አሁን ይሄ ጊዜ ዲያብሎስ የሚዋረድበት እግዚአብሔር የሚከብርበት እኛ የምንጠቀምበት አሁን ዓለም ያለችው ፈተና ክላስ ውስጥ ነው። ፈተናውን አሁን ወይ እናልፋለን ወይ እንወድቃለን። የምናልፈው ከእግዚአብሔር ጋር ሆነን በፈተናው ስንጸና ነው። በየምንችለው የምንችለውን ስናደርግ ስንረዳዳ ስንተጋገዝ ነው። የምንወድቀው ደግሞ በዚህ ጊዜ እግዚአብሔር እንደተወን እምነት ሁሉ እንደማይሰራ እምነት ቢኖር ኖሮ እግዚአብሔር ቢኖር ኖሮ እንዲህ የሆነ ዓለም ብለን ራሳችን ምን ጎዳ ከሆነ ዲያብሎስ ይደሰታል። ድል መሆን ነው፣ ራስን ማጣት ነው፣ ሞኝነት ነው። ስለዚህ እግዚአብሔር አባታችን የዚህ ዓለም አባት የዚህ ዓለም ጌታ የዚህ ዓለም መጋቢ የዚህ ዓለም መሪ የዚህ ዓለም በእውነት እንዴት አርዬ ልናገረው አዛኝ የዋ ሩሩ በዚህ ዓለም ያለነው ልጆቹ የሚቀጥለውን ዓለም እንዳናጣበት የሚጨነቅ ድንቅ አባት ስለሆነ ያሆኑ ይሄ ቫይረስ እግዚአብሔር ስለወደደን መሆኑን እንድንረዳ አደራ ነው። በእግዚአብሔር ስም አደራ የምንለው ስለወደደን ነው፣ ስለጠላን አይደለም፣ ስለወደደን ነው። እና ስለዚህ በእያላችሁበት በርቱ። ፈተናው ያልፋል። በእያለንበት እንጸልይ።
የምንባለውን መልካም ነገር ተግባራዊ እናድርግ፣ እንረዳዳ፣ እንተዛዘን። በእውነቱ ይሄ የፈተና የመተዛዘቢያ ጊዜ ስለሆነ ጊዜው ሲያልፍ የፈተና ጊዜ ሲያልፍ ትዝብት ላይ እንዳንወድቅ በእውነቱ ካሁኑ ለህሊናችን መልካም የሆነውን ነገር ሁሉ እግዚአብሔር የሚወደውን ነገር ሁሉ እናድርግ በየምንችለው ከጸሎት ጀምሮ ለማለት ነው። እግዚአብሔር ይባርካችሁ። አሜን። እግዚአብሔር የተመሰገነ ይሁን። አሜን። ብፁዕ አባታችን አሁን በጸሎት ይዘጉልናል። ከዚያ በፊት የተወደዳችሁ ምእመናን በእውነት ከኢስት ኮስት ሁሉ ብፁዕ አባታችን አሁን ኢስት ኮስት ያው እንደሚያውቁት ሚድናይት ነው። ከዚያ ሁሉ ይህንን መልእክት የብፁዕነቱን መልእክት እየተከታተሉ ነው። ብዙ ምእመናን እየተከታተሉ ነው እና እነርሱንም ሁሉ እንደው ይባርኩልን። በመላው ዓለም ላይ ሆነው ከአውስትራሊያም ከአውሮፓም ከተለያየ ስፍራ ሆነው የሚከታተሉ ምእመናን አሉ እና ብፁዕ አባታችን ሁላችንንም ይባርኩን። በጸሎት ፕሮግራማችንን ይደመድሙልናል። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችንና ሕይወታችን ኢየሱስ ክርስቶስ ሆይ ስላደረክልንና ስለምታደርግልን በተለይም እስከ ሞት ድረስ ስለወደድከን ከአብ ከባህሪ አባትህ ከመንፈስ ቅዱስ ከባህሪ ሕይወትህ ጋር ክብር ምስጋና ለዘላለም ላንተ ይሁን። አሜን። ሁሉን ቻይ አምላካችን ሆይ ምንም እንኳን በቀራንዮ ስለኛ ብትሰዋም ሰው ሆነህ በተሰዋህ ጊዜ በቀራንዮ አንድ ሰው ሆነህ በመስቀል ላይ ባየነህ ጊዜ በአምላክነትህ ከአብ ከመንፈስ ቅዱስ ጋር በመለኮት አንድ ስለሆንክ በሰማይም በምድር ምሉ ነበርክ። አንተ የጎደልክበት ጊዜ የለም። ከድንግል ማርያም ማኅፀን ሰው ስትሆን ጀምሮ ምልአትህ አልተሰበሰበም፣ አልተወሰነም፣ አልተጠቀለለም። በሁሉ ቦታ ትገኝ ነበር። ስለዚህ አምላካችን ሆይ ሞትና መቃብርን ድል አድርገህ ለትንሣኤያችን በኩር ሆነህ በክብር አድርገህ በእግር አጋንን ተረግጦ ተንቆ ወድቆ የነበረ የእኛን አካል ተዋህደህ ኪሩቤል ላይ ተቀምጠህ ብናይህም የቅዱስ እስጢፋኖስን ዓይን ዓይን አድርገን በአንድ ሰው ቅርጽ ብናይህም በአንድ ካህን ሊቀ ካህናት መጠን ብናይህም በአምላክነትህ በሰማይም በምድር ምሉ ነህ። አንተ የሌለህበት ቦታ የለም። አንተ ደግሞ ከኃጢአት በቀር እኛን ሆነ ሁሉን አይተሃል፣ ሁሉን አይተኸዋል። አምላካችን ሆይ የእኛን ጭንቀት ሁሉ አይተኸዋል። ስላየኸውም ነው እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያልክ ለዚህ ነው። አምላካችን ሆይ ሸክማችን ክብደቱ ሸክማችን ስቃዩ የቴን ያህል እንደሆነ ራስህ ተቀበለህ ስላየኸው ነው። ቅዱስ ጳውሎስ የማይራራልን ሊቀ ካህናት የለንም እንደኛ የሆነ የኛን መከራ ከኛም በላይ መከራን የቀመሰ ሊቀ ካህናት አለን ያለህ አንተን ነው። አምላካችን ሆይ እነዚያን በሽተኞች በእስራኤል ምድር በተመላለስክ ጊዜ በተለያዩ ደዌያት ተይዘው ይሰቃዩ የነበሩትን የፈወስካቸው አንተ ነህ። በስልጣንህ አጋንንቱንም ያባረርክ አንተ ነህ። በስልጣንህ ዛሬም ያ ኃይልህ አለ። አምላካችን ሆይ ከአብ ከባህሪ አባትህ ከመንፈስ ቅዱስ ከባህሪ ሕይወት ጋር ይቅር በለንና ማረን እዘንልንና አምላካችን ይህን በሽታ አንተ አስወግድልን። አሜን። ምን ይሳናሃል አምላካችን ሆይ? ትናንትም በስልጣንህ ነው የበሽታ አይነቶችን በሙሉ ከልጆች ያባረርክ ያስወገድክ። ያ ስልጣንህ ዛሬም አለ። ስለዚህ አምላካችን ሆይ ነገር ሁሉ ለበጎ ነው የሚለው ቃልህ ታማኝ ነውና ለበጎ ሆኖልን ይሄ ፈተና ይሄ ቫይረስ ለበጎ ሆኖልን፣ ነገር ግን ሸክሙ ከብዷል በዓለም ላይ
ከኛ ይልቅ የዓለምን ጭንቀት የምታይ አንተ ነህ። ስንቶች ለቤተሰባቸው የሚያበሉት የሚያጠጡት አጥተው እንደሚጨነቁ ታያለህ። ስንቶች ግራ እንደገባቸው ታያለህ። አምላካችን ሆይ ማየት ብቻ አይደለም ይህ ነገር ከመሆኑ በፊትም ታወቅ ነበር። ስለዚህ በቃችሁ በለን አምላካችን። ከዚህ ዓለም ይሄን በሽታ አንሳልን፣ አንተ ወሰድልን፣ በቃችሁ በለን። አወተምረናል አምላካችን ሆይ እኛ እንኳን ባደጉ አገሮች ሃያላን በሚባሉት ያለነው እንዲህ አይነት ሳይንቲስቶች ያልደረሱበት እነዚህ ሃያላን የማይቋቋሙት በሽታ ይኖራል ብለን አናምንም ነበር። ነገር ግን የሃያላን ኃይል ውሱን፣ የሳይንቲስቶች ዕውቀት ውሱን፣ ያዋቂዎች ሁሉ ዕውቀት አምላካችን ወይ ባንተ ዘንድ ኢምንት መሆኑን አሁን አይተናል። አዋቂ አንተ ብቻ፣ ድል አድራጊ አንተ ብቻ፣ የሃያል አንተ ብቻ፣ የሚሳንህ ነገር የሌለ አንተ ብቻ መሆኑን ተረድተናል። እኛ ደካሞቹ ብቻ ሳይሆን ሃያላን ሁሉ ተረድተዋል። አምላካችን ወይ ማረን፣ ራራልን፣ እዘንልን፣ ይቅርበልን። አዎ በድለንሃል። እኛ ሃይማኖት አባቶች በድለንሃል። መሪዎች በድለውሃል። ነጋዴዎች በድለውሃል። ዳኞች በድለውሃል። ሁላችን በድለናል አምላካችን። ነገር ግን ምህረት ካንተ ነው፣ ይቅርታ ካንተ ነው፣ ማሪነት ካንተ ነው፣ የዋህነት ካንተ ነው። እስከ ሞት ድረስ ዓለምን በወደድክበት ፍቅር ዛሬም ወደደን። የባሰ አታምጣብን፣ የከፋ ይሁንብን። በቃችሁ በለን። ያ ህዝብህ በዓለም ዙሪያ ያለ ህዝብህ ሰርቶ የሚመለስበትን ያን መልካም ቀን መልስልን። ሁሉም በቤተሰቡ በየኑሮው የሚኖርበትን ያን መልካም ቀን መልስልን። ይህን የፈተና ጊዜ ለመልካም አድርግልን። ይልቁንም ደግሞ እርስ በርሳችን የምንተሳሰብበት ልክ ዓለም አንድ መንደር ሆናለች። እኛ በአንዲት ትንሽ ሀገር በጎሳ በቋንቋ ተለያይተን ስንጫረስ ዓለም ልክ አንድ መንደር ሆናለች ብለን አይምሯችን ሰፍቶ አንድ የምንሆንበትን መንፈስ እንድትሰጠን አይምሯችን አብራው። በወላዲተ አምላክ በድንግል ማርያም፣ በቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ በምርጦች ሁሉ ተማጽነንብሃል። ምርጦችህን የጠራሁበት ምክንያት አምላካችን ሆይ እንዲሁ አይደለም። ከመምጣትህ በፊት የሚከሰቱት ምልክቶች ከባዶች እንደሆኑ ይልቁንም በመጨረሻ ስትመጣ ደግሞ የቱን ያህል ከባድ እንደሆነ ስትገልጥልን፣ ነገር ግን ያ ከባድ የመከራ ጊዜ ወይም እነዚያ የመከራ ቀናት ለምርጦች ስትል ለምርጦች ሲባል እንደሚያጥሩ ነግረህናል። የምርጦች ምርጥ ወላዲተ አምላክ ድንግል ማርያም ናት። ምርጦች ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ናቸው። ስለዚህ አሁን ስለ ምርጦች ስትል አምላካችን ነው ይቅር በለን። ስለ ምርጦች ስትል ይሄን የፈተና ጊዜ አንተ አሳጥርልን። አምላካችን ሆይ ቸር ነህ እኮ፣ መሐሪ ነህ እኮ፣ ይቅር ባይ ነህ እኮ። ስለዚህ ይቅር በለን አምላካችን ሆይ ይቅር በለን፣ ይቅር በለን፣ ይቅር ዓለምን ይቅር በል፣ ዓለምን ይቅር በል አምላካችን ሆይ ሁላችንንም ይቅር በለን። ሁላችንም ይቅር በለን። በፈሰሰው ደምህ፣ በተቆረሰ ስጋ፣ በቅዱስ ስምህ፣ በተወጋው ጎንህ አምላካችን ሆይ ይቅር በለን። ከዚህም ሁሉ በላይ ስለ ቅዱስ ስምህ ስትል አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን፣ ኃጢአታችን ያስተሰርልኝ ዘንድ ለዘላለሙ አሜን። አምላካችን መድኃኒታችን ሕይወታችን ጸጋ ሞገሳችን ኢየሱስ ክርስቶስ ሆይ
እያወቅን በድፍረት ሳናውቅ በስህተት የሰራነውን በደልና ኃጢአት ሁሉ ስለኛ አንድ ጊዜ ለሁል ጊዜ በቀራኔው አደባባይ በፈሰሰው እስካሁን ስለበደላችን ይቅርታ ስለኃጢአታችን ስርየት በሚጮኸው ሕያው በሆነው በተቀደሰው ደም በተቆረሰው ሥጋ በቅዱስ ስምህ ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ በእያላችሁበት። እግዚአብሔር መንፈስ ቅዱስ በሁሉም ቦታ ነው። በእያላችሁበት በእያለንበት መባረክ ሥራውን ይባርከን ይቀድሳችሁ በሰላም ያሳድረን በሌላ ጊዜ ያገናኘን። አሜን። ብፁዕ አባታችን ቃለ ሕይወት ያሰማልን። የተወደዳችሁ ምእመናን በዚህ በሶሻል ሚዲያ ላይ ይህንን መልእክት የምትሰሙ ይህንን መልእክት የሚናፍቁ ብዙ ምእመናን ስላሉ ሁላችሁም ዳውንሎድ በማድረግ የሚሆን በቀጥታ ሼር በማድረግ ለሌሎች የሚደርስበትን መንገድ እንድትፈልጉ በእውነት በእግዚአብሔር ስም አሳስባችኋለሁ። ይሄ መልእክት ለእኔ ጠቅሞኛል የምትሉ ከሆነ ለእኔ ተረድቼበታለሁ፣ ለእኔ ተጽናንቼበታለሁ፣ ለእኔ በረከት አግኝቻለሁ የምትሉ በአጠቃላይ በአሁኑ ሰዓት ሁላችሁም ይሄንን የምትሰሙ ከ300 በላይ የምትሆኑ እዚህ አያለሁኝ እና ሁላችሁም ሼር እንድታደርጉ እንደዚሁም ደግሞ ወደፊት በዩቲዩብም ላይ በተለያየ መንገድም የምትመለከቱ ይህንን ቪዲዮ ሼር በማድረግ ሌሎችም እንዲጽናኑበት ሌሎችም እንዲመከሩበት በውስጡ ብዙ እግዚአብሔር በብፁዕ አባታችን የተናገረን ብዙ ነገር ስላለ ይህንን ሼር እንድታደርጉ በእግዚአብሔር ስም አሳስባችኋለሁ። እንግዲህ ፕሮግራማችንን በዚህ እንደመድማለን። በዚህ በዌስት ኮስት እና ኢስት ኮስት ያላችሁ በሰላም እደሩ። እንደዚሁም ደግሞ በኢትዮጵያ በአውስትራሊያ ያላችሁ በሰላም ዋሉ። እግዚአብሔር ከሁላችን ጋር ይሁን። አሜን።